አዲሱ ዓመት የሰላም የፍቅርና የብልጽግና እንዲሆንልን እየተመኘን በናፍቆት ሲጠበቅ የነበረው የኢትዮጵያውያን ቀን ፌስቲቫል በዋንድ ቬትራንስ ፕላዛ ሲልቨር ስፕሪንግ ሜሪላንድ እሁድ መስከረም 1 2019 ከ11 ሰዓት ኤኤም እስከ 9 ሰዓት ፒኤም እነሆ ሊከበር ነው። በዚህ ቀን የኢትዮጵያን ባህል የሚያንጸባርቁ ሙዚቃዎች፣ ውዝዋዜዎች፣ ስነ ግጥሞች፣ ልዩ ልዩ ምግቦች ከሚቀርቡበትን በተጨማሪ በንግድ የተሰማሩና ለትርፍ ያልተቋቋሙ ድርጅቶች ምርቶቻቸውንና አገልግሎቶቻቸውን የሚያስተዋውቁበት መልካም አጋጣሚ ነው። በዚህ የነጻ ዝግጅት ማንም ሰው በአክብሮት የተጋበዘ ሲሆን የምርት ውጤቶቻቸውን ወይም አገልግሎቶቻቸውን ለማስተዋወቅና ለመሸጥ የሚፈልጉ ቡዝ እና በየዓመቱ በምናወጣው መጽሔት ገጽ በመግዛት መካፈል የምትችሉ መሆኑን በአክብሮት እንገልጻለን። ያሉን ቦታዎች የተወሰኑ በመሆናቸው ቀድሞ የመጣ ቀድሞ የሚስተናገድ ፈርስት ከም ፈርስት ሰርቭድ መሆኑን በትህትና እናስታውቃለን። የፍቅር ዓመት ይሁንልን። ለተጨማሪ መረጃ በ2488397505 ወይም በ2024157160 ይደውሉ። በሜሪላንድ የኢትዮጵያውያን ኮሚቴ ማዕከል። ጤና ይስጥልን የተወደዳችሁ የሬዲዮ ታዳሚዎች፣ አብራችሁን ስላላችሁ እናመሰግናለን። ሰላም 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 ብለናል። በያላችሁበት ሆናችሁ ዝግጅታችንን እንድትከታተሉና ሐሳቦቻችሁን እንድታጋሩ እንድትጠይቃላችሁ ሬዲዮ ኢትዮጵያንና ኢትዮጵያዊነትን የተመለከቱ የተለያዩ ዝግጅቶችን የምናሰራጭበት ኢትዮጵያዊነትና ኢትዮጵያዊ ማንነት የመፈጠርና የመኖር ምክንያቱ የሆነ መገናኛ ብዙሃን ነው። አብራችሁት ስላላችሁ ትልቅ ምስጋና ያቀርባል። ሬዮትን መደገፍም እንዲሁ አትርሱ። በኮፈንድሚ ዘመቻችንም ሆነ በወርሃዊ ሬዮት መዋጮ ላይ www.reyotmedia.com ላይ ሄዳችሁ አስተዋጽኦ በማድረግ በየተቋማቱን እንድታሳድጉ ትጠየቃላችሁ። በዚህ በሬዮት እንግዲህ በቅርቡ የአቶ አንዳርጋቸው ትውልድ አይደናገር እኛ ምንናገር የተሰኘ መጽሐፍ መውጣቱን ተከትሎ ተከታታይ የሆኑ የምሁራንና የአሳሾች የዳሳሾች የመርማሪዎችን ውይይት እያደረግን እንገኛለን። ሀሳቦች እየተለዋወጥን ነው። በተለያየ ገጽ የተደረጉ ምልክታዎችን በማቅረብ ላይ ነን እና ዛሬ እዚህ ስቱዲዮ አቶ ያሬድ ጥበቡ ባሻገር ደግሞ መስፍን አማን ከአምስተርዳም በዛሬ ቤታችን ተካፍለው በመጽሐፉ ዙሪያ ያሏቸውን ሀሳቦችና ከዛም ሻገር ብለው በትውልዶች መሀል ያለውን ወግ በትውልዶች መሀል ያለውን ኮንቨርሴሽን እንበለው የሀሳብ ልውውጥም ሆነ ልዩነትን በተመለከተ አገሪቱን በተመለከተ ያሉንን እይታዎችና ሌሎች አገሪቱን የሚመለከቱ ጉዳዮችን በስፋት እናነሳለን ማለት ነው። መጀመሪያ የሚቀድመው ግን ሰላምተ ነውና እንዴት ናችሁ በሉ ገሻሪ። እሺ አድማጮች እንደምንሰነበታችሁ። መስፍን እንደነህ?
ሰላም ያሬድ። እሺ ጋሻሪት ማይክሮ ዳንተ መስተጋት አለበት እንደምንዋላችሁ። ያ እሺ አመሰግናለሁ ሁለታችሁንም። ዛሬ በአቶ አንደርጋቸው መጽሐፍ ዙሪያ እንነጋገራለን። ከዚህ ቀደም ሁለት ዝግጅቶች አካሂደናል። እንግዲህ ደጋግሜ መግለጥ መፈልገው በዚህ ውይይት ላይ አቶ አንደርጋቸው ጽጌ እንዲካፈል ግብዣ አድርገናል። ነገር ግን ፈቃደኛ ሆኖ አልተገኘም። አንተን በለው ያው በብዙ የፖለቲካ ህይወት ውስጥም በተደጋጋሚ በየዕለቱ ስሙን የምናነሳው የነበረ ሰው ነው። ወደፊትም እንዲያ ሆኖ ሊቀጥል ይችላል። አሁን ነው መሰጠን መጽሐፍ ምክንያት ብዙ የፖለቲካ ሰዎችን አንቱ ስንል አይታወቅም እና በዛው እንቀጥላለን። ያው እዚህ ጋሽ ያሬድንም አንተ እያልን ባይሆን ጋሽ እየጨመርን እያልን ነው። ስለዚህ ጋቸው ታላቅ ነው። ጋቸውንም ጋሽ ማለት ሊኖርብ የሁለት ወር ታላቅ ሲጠይቅ ስናቀው እንለዋለን። እሺ ለማንኛውም መጀመሪያ እስቲ መጽሐፉን በተመለከተ መስፍንም ሀሳብህን ታጋራናለህ። ንባብህ ምን እንደነገረ ጋሽ ያሬድም እንደዛው ሰፋ ባለመልኩ ነገሮቹን ለማየት እንሞክራለን። እና መጀመሪያ እንደው እንደ መንደርደሪያ አንድ ጥያቄ ላንሳ። ጋሽ ያሬድ እዚህ ላይ መጽሐፉ ላይ በገጽ 276 ተጠቅሰሃል በስም እና አንዳንድ ነጥቦች ተነስተዋል። ለምሳሌ አንዳንድ ሰዎች ከርቀት ሲያዩት ግራ የሚገባቸው ቢሆንም ቃል በቃል አይደለም እየጠቀስኩ ያለሁት፣ በነገራችን ላይ ፓራፍሬዝ እያረኩ ነው። ግራ ሊያጋባቸው ቢችልም ስለ አንተ ነው የሚናገረው አንዳርጋቸው። ግራ ሊያጋባቸው ቢችልም ወይም አንዳንዴ ሴረኛ ቢመስላቸውም ግን ቀናና እይታውን ወደፊት ለማቅረብ ወደኋላ ማይል በጎ ሰው ነው ብሎ ጠቅሶሃል። በአንዳንድ ጉዳዮች ላይም አንስማማም ተብለሃልና ስለዚህ ይሄ ገለጻ በእይታ ላይ የሚያመጣው ለውጥ ይኖራል ብዬ አልገመትም። ግን የማትስማሙባቸው ነጥቦች ምንድን ናቸው? ከዚህ በፊት በነበሯችሁ ግንኙነቶች ላይ እንዲሁ እንደ ውይይት መነሻ እናደርገው እንደሆነ ብዬ ነው። አሁን ለእኔ ለማስታወስ በጣም ከባድ ነው ማንስማማባቸውን ነገሮች። እሺ ኦፍኮርስ የግንቦት ሰባት ቺፍ ኤዲተር በነበርኩበት ሰዓት ከአንዳርጋቸው ጋር በነበረን አለመግባባት ነው የድርጅቱን ለመተው ውሳኔ ያደረግኩት። ማለት ቀላል ነገር ነው የነበረው፣ ለእኔ ግን የወደፊቱን የሚያሳይ ነው አይነት ስሜት ስለነበረኝ መለያየቱን መርጫለሁ። ከዛ ውጪ እንግዲህ ያው ግንቦት ሰባት የሄደበት መንገድ ላይ አይዶነ ተነጋግረን መለየታችን አላቅም፣ ግን አንዳንድ በግንቦት ሰባት ላይ ይሰጣቸው በነበሩ ኮሜንቶች የአሳሰብ ልዩነት ሊኖረን እንደሚችል ግምት ይኖረኛል። ይሄ ዝም ብሎ በተግባር ማይገለጽ ክሌም የማድረግ አይነት ነገር ነበሯቸው በተደጋጋሚ። ያን በሚመለከት በተለያየ ሰዓት ሀሳቤን ሰጥቻለሁ። በዛ ደስተኛ ላይ ሆኑ ይችላሉ በወቅቱ። ከዛ ውጭ ግን እንግዲህ አይደን ወደ ኋላ ሜቢ ከተማሪ ንቅናቄ ጀምሮ የሚነሱ ጉዳዮች ላይ የሀሳብ ልዩነቶች ይኖረናል። ሜቢ መጽሐፉ ዲስከስ ሲደረግ የተሻለ እናውቀዋለን ብዬ አስባለሁ። አንዳርጋቸው ባይደ ወይ በጣም ታታሪ ሰው፣ በጣም ስራ ወዳድ የሆነ ጉልበት ያለው ሲሰራ የአይነት ጠንካራ ሰው ነው። መጽሐፉም ላይ እናየዋለን ያንን ታታሪነቱን በገጹ ነው የምናየው፣ በስፋቱም በጥልቀቱም እናየዋለን። እሺ የጥልቀት ጥያቄን እናነሳለን በብዙ። ዛሬ አንዱ ሀሳባችን እሱ ነው። እሺ እንዲሁ እንደው ውይይታችንን ለመጀመሪያ ያክል መስፍን፣ መጽሐፉን ስታነበው ወደ ዝርዝር ጉዳዮች ሳንገባ ማለት ነው እንዴት ያለ ስሜት ነው የሰጠህ? ለምንድን ነው ይህንን የምለው፣ በተወሰነ መንገድ በፖለቲካ ውስጥ እንደቆየ ሰው ታሪክን በራሱ መገን እንደተረዳ ሰው እና የፖለቲካል ሳይንስን እንዳጠና ደግሞ ሰው የኢትዮጵያን ፖለቲካ የድርጅቶችን ታሪክም በውስጥም በውጭም እንደተመለከተ ሰው ይህንን የአንዳርጋቸው መጽሐፍ እንዳየህ ወደ አእምሮህ መጀመሪያ የመጡት ሀሳቦች እንደጨረስከው ወደ አእምሮህ የመጡ ሀሳቦች ምንድን ናቸው? ዝርዝሮቹን አንድ የጋሽ ያሬድ የያዛቸው ነጥቦች ስላሉ እነሱን ካቀረበ በኋላ የተወሰኑትን ወደ አንተ መጣለሁ። ግን ጥቅል ሀሳብህን እስቲ ንገረኝ። አመሰግናለሁ ቴዲ። ከዛ በፊት እንዲሁ አሁን ያሬድ ግንቦት ሰባቱ ስለነበረው ከአንዳርጋቸው ጋር ስለነበረው ልዩነት ሲናገር አንዳንድ ትንሽ ትውስታዎች እንቀሰቀሰብኝ ባልናገረው ይቻላል። በሁለቱ መካከል የነበረው ልዩነት በዛ መካከል ስለነበርን
ኤዲቶሪያል ስብሰባ ስንገናኝ ነበር አይደል መስፍን? እሱን ትዝን ያስባልከኝና ያ መጨረሻ ላይ የጻፈው ደብዳቤ እሱን ደብዳቤ ላይ የጠቀስከው የዘጠነኛ ክፍል ዘጠነኛ ዲ ነው ዘጠነኛ ሲ ዘጠነኛ ዲ ንገረን እባክህ እሱ ላይ ነግረን አንተ ንገረን አይ ያሬድ መጨረሻ የጻፈው ደብዳቤ ከዘጠነኛ ዲ ጊዜ ጀምሮ አቃህለውና ወደፊት እንገናኛለን አይነት እንትን ነው የጻፈውና እሱን ትዝ ብሎኝ ነው። እሺ ኤኒዌይስ እዚህ ጋር አቆመውና ወደ መጽሐፉ ሲሄድ ያው ትውልዳይ ደናገር እኛ ምን እናገር ነው አዲስ አበባ አንድ ቤተሰብ አብዮቱና ኢሃፓ የሚባሉ ሚሉ ልጆች አሉት። መጀመሪያ እንትን ያው ሲጨርሰው ግራ ነው የገባኝ። መጀመሪያ ይሄ ነገር አውቶባዮግራፊ ነው የታሪክ ግምገማ ነው የፖለቲካል ሂስትሪ ነው የፖለቲካ ታሪክ ነው ክሪቲክስ የኢትዮጵያ ታሪክ ላይም የተሰጠ ሂስ ነው በምኑ ውስጥ እንደምመድበው እንደምፈርጀው ትንሽ ግራ የገባኝ እንትን ነው። ብዙ ፐርሰናል ነገሮች አሉት የግል የሆኑ ነገሮች አሉት የአንዳርጋቸውን ግል ህይወት የሚመለከቱ የዛ ነው ያህል ደግሞ ብዙ አውቶባዮግራፊ ወይም ደግሞ የግለ ታሪክ እንዳትለው ብዙ በድፍረት የድምዳሜ ላይ የደረሰባቸው የታሪክ ሀቆች አሉ ምናልባት ያበላሻቸው ምንድን እንትኖች አሉ። ኢትዮጵያ ታሪክን ለመከለስ የመሞከር እንትንም ማለት ሲጀምር የሚለው እሱ ሀቁ መነገር አለበት የሚለው እንግዲህ ትልቁ የእሱ እንትን ቴማ ወይም ደግሞ እንትኑ ሃይፖተሲሱ ብልበው እንደዛ ልበለው ሀቁ መነገር አለበት ብሎ ነው የሚጀምረው። ሀቁ መነገር አለበት ብሎ ሲጀምር የቤተሰቡን ነው የሀገሪቱን ነው ምክንያቱም ብዙ ነገሮችን የነካካው እና ለእኔ መጽሐፉ በየትኛው ምድብ ውስጥ ወይም ደግሞ ክፍል ውስጥ መመደብ አለብኝ የሚለው ላይ ትንሽ ግራ ገብቶኛል። ሌላ ወደ መጽሐፉ ከመሄዴ በፊት እኔ አንዳርጋቸውን በቅርብ እንደሚያውቅ ሰው እና ደግሞ ብዙ ስራዎቹ ያው ብዙ ስራዎቹ እንኳን አይባልም ሶስቱ ዋና ዋና በመጽሐፍ መልክ የወጡ ስራዎችን ወደኋላ ሄጄ የተመለከትኩት ይሄኛውን ጨምሮ ማለት ነው። አንዳርጋቸው ጽጌ 1984 ወይም 85 ዓመተ ምህረት አንድ ትንሽ የመጽሐፍ ነገር ቡክሌት ነገር አውጥቶ ነበር። እንደዚሁ ምርጫ 97 ሊደርስ አንድ ዓመት ወይም 7 ወር መጀመሪያውን የምትለን አማራ ከኢትዮጵያ የሚለውን መጽሐፍ ነው። አዎ አይ እመጣለሁ እያንዳንዱ ላይ እመጣለሁ። እሺ ሁለተኛ መጽሐፍ የነጻነትን የማያውቅ ነጻ አውጪ የሚል ምርጫ 97 ሊደርስ ይዞት የመጣው መጽሐፍ ነው። ይሄ ሶስተኛው መጽሐፍ ነው ትውልድ አይደናገር እኛ ምን እናገር የሚለው ማለት ነው። በሶስቱ ውስጥ የተለያዩ አንዳርጋቸዎችን ያየሁት እኔ በመጀመሪያው ውስጥ የአማራ ህዝብ ከየት ወዴት የሚለው እንትን ላይ አማራ አንዳርጋቸው ጭልጥ ያለ የአማራ ብሔርተኛ ሆኖ ልንበላ ነው አሁን ያለው የፖለቲካ የኃይል አሰላለፍ በብሔርም ላይ የተመሰረተ ስለሆነ ተደራጅተን በአማራ እንትን ውስጥ ማዕቀፍ ውስጥ ተደራጅተን ራሳችንን ማዳን አለብን የሚል ብዙ ነጥቦችን አንስቶ ስለ ብሔረተኝነት እንትን የሚልበት አንዳርጋቸው ነው። እዛ ጋር የአማራ ናሽናሊስቱ አንዳርጋቸው ማለት ነው። ሁለተኛው ላይ በጣም ብዙ አነጋጋሪ የነበረ ብዙ እንዲያውም ለአንዳርጋቸው ሙገሳም ምስጋናም ያስቸረ መጽሐፍ ነው ይሄ ነጻነትን የማያውቅ ነጻ አውጪ የሚለው በእኔ ግምገማ የትውልድ ጸጸት የእሱ ትውልድን በኢትዮጵያ የፖለቲካ በለውጥ ሂደት ውስጥ በተለይ ከዚህ የስልሳዎቹ ትውልዶች ፈጸምናቸው የሚላቸውን ስህተቶች ነቅሶ አውጥቶ የጸጸት አይነት ስሜት ማለት ነው። ማርክሲዝሙ ሳይገባን በደንብ ከሀገራችን ሁኔታ ጋር ሳናዋህደው እንደ ደብተራ መጣበታለሁ በነገራችን ላይ በኋላ ይሄ የደብተራ ትንትር የሚለውን ነገር እና እንደ ደብተራ ትርክ አነብንበው ነው ሳይገባን አገራችን ላይ ይህን ሁላ ማዕት አመጣን ይህን ሁላ ጥፋት አመጣን የሚል የጸጸት እንትን ታይበታለን። ብዙ የእንትኖችን ላይ የዛን ጊዜ ያነሳቸው ትችቶች በእውነት ለመናገር እንትን ዋጋ እንትን የምትላቸው ናቸው። እዚኛው ላይ ከነዛ ከሁለቱ በጣም በጣም በተለየ መልኩ ማለት ነው የተለየ አንዳርጋቸው ማለት ነው እዚኛው ላይ የምታገኘው አንደኛ
በጣም ወደ ኋላ ሄዶ የኢትዮጵያ ታሪክን ይሄ በአፍጢሞ የመድፋት የመከለስ አይነት ሙከራውን እንትኑን ታይበታል። ቅድም ያልኩ በጣም አስቸጋሪ የሆነብኝ ነገር ምንድን ነው? አሁን አውቶባዮግራፊ ነው? የግለ ታሪክ ነው? የታሪክ ህየሳ ነው? የታሪክ ክሪቲክስ ነው? የፖለቲካ ታሪክ ነው? ምንድን ነው የሚለው ነገር ላይ ግራ የሚገባ ነገር ነው። ግን ሙከራው እዛ ላይ ሙከራዎችን ታይበታል፣ ብዙ ነገሮች ታይበታል እዚህ መጽሐፍ ላይ። ስለዚህ አሁን ለመከለስ ይሞክራል፣ ኢትዮጵያን ታሪክ እንትን ለማድረግ ይሞክራል። እና ብዙ ብዙ ሶስቱን እኔ እንዲያውም ይሄ መጽሐፍ ሲጨርሰው የተሰማኝ አንዳርጋቸው በሶስት መጽሐፎች ውስጥ ሶስት የተለያዩ ሰዎች አንዳርጋቸው የተለያዩ ቀለም የተለያየ መልክ ያየህበት ሆኖ ያገኘኸው። እሺ፣ ከሁኔታዎቹ ጋር አያይዘህ ደግሞ ወደ በኋላ እናወራቸዋለን እነዚህ ለውጦች ምን ማለት እንደሆኑ። ለአንተ ጋሻሪዎች መጽሐፉን አነበብክ፣ ዳሰሳ ለመጽሐፍ ካሰብክ ቆይተሃል። ግን እንደው ወደኋላ ወደፊት ስትል ቆይተ ዛሬ እንድንነጋገር ስለፈቀድክ በጣም አመሰግናለሁ በይፋ። ምክንያቱም የደራሲ በተለያየ ጊዜ የምናነሰዋለን፣ የደራሲ አንድ ፋይዳ በአንድም በሌላ መንገድ ውይይት መቀስቀሱ ነው። በዛ ላይ ደግሞ መጽሐፉ ችግር ያመጣል ተብሎም ሲታሰብ ወይ እሴት ይጨምራል ተብሎም ሲታሰብ ሰዎች ተነጋግረውበት ምንድን ነው ይዘቱ ብለው ምርቱን ከግርዱ የሚለዩበት ውይይት መዳበር አለበት እና ሰዎች ሀሳብ እንዲሰጡ በጣም ያስፈልጋል። ያንን ስለምናደርግ ይለኛል። ስለዚህ እስቲ ያንተን ምልከታ፣ መሰረታዊ የሆኑ መጽሐፉ ላይ ያያቸው ነገሮች ምንድን ናቸው የሚለውን ደግሞ የተወሰነ ጊዜ ወስደህ አጋራንና ከዛ እንግዲህ ወደ መቀባበሉ ወደ ውይይቱ እንሻገራለን። በደንብ ቴዲ፣ ያው እንዳልከው በልበ ሙሉነት የመጣሁበት ቃለ ምልልስ አይደለም። ዳተኛ ነበርኩ። ለዳተኝነቴም አንዱ ምክንያት ከአንዳርጋቸው ጋር የነበረን ያው ቅድም መስፍን እንዳለው ከዘጠነኛ ዲ ክፍል የጀመረ የልጅነት ወዳጅነት ጓደኝነት እና በተለያዩ ጊዜ ደግሞ አብረንም ባንሰራ እስከ ግንቦት ሰባት ድረስ ግን እሱም ኢህአፓ ነበር፣ እኔም ኢህአፓ ነበርኩ። እኔ ከሱ በፊት ኢህዴን ነበርኩ። እኔ ከለቀቅኩ በኋላ ደግሞ አሸንፈው አዲስ አበባ ሲገቡ እሱም የኢህዴን አባል የሆነባቸው ወራት ነበሩ። ብአዴን ነበር ያኔ ወይስ ኢህዴን እያለ ነው? ኢህዴን እያለ ነው እሱም የነበረው። ብአዴን እስኪሆነ የቆየ አይመስለኝም። ከዛ በኋላ ደግሞ ቀስተ ደመና ሲቋቋም ሁለታችንም አባል ሆንን። ሶ የቅንጅት አባል ሆን በቀስተ ደመና አባልነታችን የተነሳ ከዛ ግንቦት ሰባት ላይ ቅድም መስፍን የጠቀሰውንም አብረን ሰርተናል። በየሳምንቱ ኤዲቶሪያሉን በሚመለከት በምናረጋቸው ውይይቶች ላይ ቅዳሜ ቅዳሜ እንገናኝ ነበር ከግንቦት ሰባት አመራር አባላት ጋር በዛ ጊዜ። ሶ እንዲህ አይነት ግንኙነት ስለነበረን በቤተሰብም ደረጃ ቫኬሽን ሲሄድ ለንደን ልጆቼን ባለቤቴን ይዤ እሱ ቤት ከሳምንት በላይ ያረፍኩበት ጊዜ አለ። እሱም ሲመጣ በእንግድነት ይመጣል። ሶ እንዲህ አይነት ግንኙነት ስላለን እንዲህ አይነት ቅርበት ባለበት ሁኔታ ላይ ምን አይነት ሂስ ነው የሚካሄደው ሚል ያ ነበረኝ በአንድ በኩል። ሶ የመጽሐፍ ክሪቲሲዝም መጽሐፍ እንዳለበት ገብቶኛል። ምክንያቱም ልክ ጽፍ አንብቤ ስጨርስ መጽሐፉን ተመልሼ መጽሐፌን ሳየው የመጽሐፉ ህዳግ ራስጌና ግርጌ በራሴ ኮሜንቶች የተሞላ ነው የነበረው፣ በእኔ ጥያቄዎች፣ ተቃውሞች ወይ ምናምን ነገር። ሶ እነዚህ ነገሮች ደክሜ ያነበብኩት መጽሐፍ ስለሆነ አንዳርጋቸው ደግሞ ከማናችንም በላይ ደክሞ የጻፈው ስራ ስለሆነ 660 ፔጅ መጽሐፍ ጨዋታ አይደለም። መቼም አንድ ደራሲ የስራውን ውጤት የሚለካውም ሆነ ደስተኛ የሚሆነው ያ የደከመበት ነገር ውይይት ሊያጭር ሲችል በመሆኑ ለውይይት መብቃት አለበት ብዬ አምናለሁ። ሶ ሪቪውን መጻፌ አይቀርም ብዬ አስባለሁ፣ ጀምሬዋለሁ። ከጀመርኩት በኋላ ግን የዛ አሳዛኝ የሆነው የሰኔ 15 ክስተት ስለመጣ ትኩረቴ ወደ ሌላ ነገር ላይ ተንጠለጠለና የመጽሐፍ ዳሰሳውን አቁሜው ነበር። አሁን እንደገና ተመልሼበታለሁ። መጽሐፉን አንብቤ ስጨርስ እንዳልኩህ ያንዳርጋቸው መጽሐፍ ራስጌው፣ ግርጌው፣ ህዳጉ ሁሉ በራሴ ቀለሞች የቀለመ ነገር ነው።
አንድ ያየሁት ነገር በጣም በሚገርም ደረጃ ህይወታችን በብዙ ቦታዎች ይገናኛል። አንድ ትምህርት ቤትም ስለሄድንም ሊሆን ይችላል። ግን ደግሞ አንድ ትምህርት ቤትም አሁን ዮሐንስ ሄራክል የሚባል የአንስታይን አይነት ክህሎት የነበረው ሰው ነበር። ካንደርጋቸው ጋር እንደሚተዋወቁም አላቅም፣ ግን የዚህ ፍሬሽማን ይር ላይ የሚደረጉ እብደቶች ነገር ላይ አብረው ብዙ ነገር እንዳረጉ ምናምን ነገር። ለኔ ዮሐንስ የህፃንነት ጓደኛዬ ነው። አባቱ እስራኤላዊ ናቸው። አይ ቲንክ የወፍጮ ስራ ነገር ይሰሩ ነበረ። ይሄ ወፍጮች ሲበላሹ ሄዶ በየቦታው እንትን ማድረግ መጠገን አይነት ስራ እና ከዛ ራስ አበበ ትምህርት ቤትም አብረን ተምረናል። እና እንደዛ አይነት እንደ ጴጥሮስ ግሮሱ አይነት የኢጣሊያ አባቱ ኢጣሊያዊ እናቱ አበሻ የሆነች ልጅ እብድ የሆነ ሰው አንዳርጋቸው የተኩላዎቹ መሪ ይለዋል። ሌሊት አራዳን ሰራተኛ ሰፈርን ሲያስሱም ይዟቸው የሚወጣ ጴጥሮስ ግሮሶ ነው የነበረው። እና የአይነት አክቹዋሊ ስለ ጴጥሮስ አንድ እንዲሁም አድማጮችን ለማዝናናት ማስታውሰው ነገር፣ ሰባተኛ ክፍል አብረን ነበርን፣ ሰቨን ኤ የሚባል ክፍል ተፈሪ መኮንን። ከዛ እርሻ ትምህርት እንማራለን ተፈሪ መኮንን ሰባተኛ እና ስምንተኛ ክፍል። ሶ የራስህን መደብ አንተ ነህ ማጠጣት ያለብህ ውሃ፣ ለዛ የሚሆን ውሃ ማጠጫ አይሰጠንም። እና ጴጥሮስ ይዞት የሚመጣው ታኒካ ነበር፣ የቆርቆሮ እንትንና ክፍል ውስጥ አንድ ቀን ሽንቱን በቆርቆሮ ውስጥ ይሻናል። ከዛ ሚስተር ኦልትመን የሚባል አሜሪካዊ ኢንግሊሽ ኤክስፕሬሽን ተፈሪ መኮንን ሁለት አይነት የእንግሊዝኛ ትምህርት ነበረ፣ ኢንግሊሽ ኮምፕሬሄንሽን እና ኢንግሊሽ ኤክስፕሬሽን የሚባል ሰው። በቀን ከሰባቱ ክፍል ሁለቱ ለእንግሊዝኛ ነው የነበረው። እና ሚስተር ኦልትመን ኢንግሊሽ ኤክስፕሬሽን ሲያስተምረን የመንግስቱ ወርቁ ሚስት ወንድም የሆነ ሰለሞን ቦምብራስ ምንለው ልጅ ነበር። ሰለሞን ቦምብራስን ፖር ምንድን ነው ነገር ብሎ ይጠይቀዋል። እና ሰለሞን አልገባ ይላል። ከዛ ሰውየው እንደዚህ ምናምን እያደረገ በእጁ ሊያሳየው ቢሞክርም አልገባም። ሲያይ ጴጥሮስ እንትን አለው፣ ታኒካ አለው። የጴጥሮስን ታኒካ ያመጣና ፖር ማለት እንዲህ ነው ብሎ በጭንቅላት ያንን ሽንት ይለቅበታል። ሰው እንዲህ አይነት ሚስቺቪየስ የሆነ ሰው ነበር። እና እዚህ መጽሐፍ ውስጥ ሳየው አስታወስኩት። አይ ዶንት ኖው አሁን ሞስት ፕሮባብሊ አርጅቶ ጣሊያን ሀገር ይኖር ይሆናል ሰምዌር። ኤኒዌይ ከሰማኝ ሰላም ጴጥሮስ ማለት እወዳለሁ። ወደ ቁም ነገሮቹ ስንመለስ የአንዳርጋቸው መጽሐፍ ውስጥ እንግዲህ ያየኋቸው ነገሮች ስለ ታሪክ ጸሐፍትና አጻጻፍ የሚያነሳቸው ነገሮች አሉ። አንዱ በጣም አጨቃጫቂ የሆነው ነገር እሱ ነው። በጣም በጣም ወዛ ይሄ በጣም በሚገርም ደረጃ ትውልዳዊ የሆነም ችግር ነው። ከዚህ ከምዕራብ በቀሰምናቸው ተባራሪ የታሪክም ሆነ የሶሲዮሎጂ መነሻዎች ላይ እነሱን ይዘን የኢትዮጵያን ታሪክም ሆነ ትርክቶች በሀቅና በእውነት ፊት እንትን የማድረግ አጋድመን ለመሸለት ፈቃደኛ የመሆን አይነት ያንን እንደ እውቀት የማየት ነገር ነበረን በዛ ዘመን። ኦፍኮርስ አሁን 45-50 ዓመት ሩቅ ነን ከዛ ሁኔታ። እና አንዳርጋቸው በእነዚህ 40-50 ዓመታት ያንን አልፏል ብዬ ጠብቅ ነበር። ግን በተለያየ ቦታዎች ላይ ያንን ያለ ማየትና እንዳውም ለአዲስ ቁርሾ መሰረት ሊሆኑ የሚችሉ ነገሮች እንደገና የሚያነሳባቸው ነገሮች አሉ። የኔ ጥያቄ እንደውም እሱ ጋር ነው። አሁን ማለት እኔ እዚህ አሁን መጽሐፍ ውስጥ ያየሁት መስፍን፣ ወደ አንተ መጣለሁኝና አሁን እዚህ ነገር ላይ ከምዕራብ የተወሰዱ ባልካቸው መስፈርቶች እንኳን ተለክተው እሱ በጠቀሳቸው መጽሐፍ ውስጥ እንዲህ መሆን አለበት የሚላቸው ስራዎች አሉ በብዛት በኢትዮጵያ ታሪክ ውስጥ። እነዛን ሳይመለከት ነው ከፍተኛ እና ከባድ ድምዳሜ ላይ የደረሰው የሚል ሀሳብ አለ። አንድ ሁለተኛ ደግሞ ይሄ ቁርሾ ሊፈጥር የሚችል በአንድ ጊዜ የብሔርም የሃይማኖትንም ቁርሾ ሊፈጥርም ሊያባብስም የሚችል ክሌሞች ሲጻፍ እንዴት እንድንረዳው ያስፈልጋል።
ምንድን ነው ውጤቱ ተብሎ መታሰብ የለበትም ወይ? ከእውነትነቱ መጣራት ያለበት መሆኑ እንደተጠበቀው ነው አንዱ። ሁለተኛ ግን ተከታይ ውጤቱ አብሮ መታሰብ የለበትም ወይ የሚል ጥያቄ ያላችሁ አሉ። ከዚህ በፊት በነበረ ውይይታችን በብዙ ተከታታዮቻችንም የሚነሳ ስለሆነ ነው ማነሳል። እንግዲህ አንደርጋቸው ለዚህ መልስ ይሰጣል። የሰጠው መልስ አለ። የታሪክ ክፍተቶቹን ጨክኖ ማያይ ህዝብ ለልጆቹ የሚያወርሰው አገር ችግር ይኖረዋል እና ለልጆቻችን ችግር ያለው አገር ከመናወርስ ብንጋፈጠው ይሻላል የሚል አስተያየት አለው። መረዳቱ ክፍተት አለው። ራሱ እሱ የሌላውን ክፍተት ለመድፈን ከመሄዱ በፊት የእሱ መረዳት ራሱ ክፍተት አለው በእጅጉ። እሱን ለመሙላት አለመንቀሳቀሱ ነው እዚህ የሚለው ነገር በብዙ መንገድ አሁን አድዋን በተመለከተ ኦሮሞ ሙስሊሞች በሃይማኖታቸው ምክንያት አልተቀበሩም ብሎ ኦሮሞ ሳይሆን ሙስሊሞች የሚለው አሁን ልጠራው በማልችለው ሁኔታ መሐመዲያን ብሎ ከዚህ በፊት ጥቅም ላይ ይውል የነበረውን ቃል ነው የሚጠቀመው ሲጠቅስ፣ ሬመንድ ዮናስን ሲጠቅስ የሚለው ነገር አለ። ስለዚህ በአንድ ጊዜ ብሔርንም ሃይማኖትንም የሚመለከት ክሌም ነው እዛ ላይ የሚያቀርበው ማለት ነው። ስለዚህ አሁን እሱን ስትል አክቹዋሊ ሃይማኖትን በሚመለከት ሌላም ቦታ ለምሳሌ እየኖሩ ኢትዮጵያ ውስጥ የማይታዩ ነበሩ፣ ህልውናቸውን አናውቀውም ነበር የሚልበት ቦታ አለው። ለምሳሌ በትምህርት ቤትም በጦር ሰራዊቱም በስልጣን ደረጃ ምናምን ዝም ብሎ በእይታ ደረጃ ምናልባት ያ እውነት ሊሆን ይችላል። ግን ታሪካዊ መነሻው ምንድን ነው? ሀቁ ምንድን ነው ግን ስትል ለምሳሌ እኔና አንዳርጋቸው ባደግንባት ኢትዮጵያ ከመንግስቱ ነዋይ በፊት በነበረው ጊዜ ለምሳሌ የተራ ወታደሮች ደሞዝ 18 ብር ነው የነበረው። የትኛው ኢትዮጵያዊ ሙስሊም ነው በ18 ብር ተቀጥሮ ፈቃደኛ ይሆን የነበረው ብሎ መጠየቅ ለምሳሌ መልስ ሊያስገኝ ይችላል። ይህን ምለው ለምንድን ነው ሙስሊሞች ከእርሻ ጋር የተቆራኘ ህይወት ውስጥ ስላልነበሩና በዚህ ደግሞ ከግራኝ ጋር በተያያዘ የኢትዮጵያ ማዕከላዊ መንግስት በደረሰበት ጥቃት ምናልባት አሳድሮት ሊሆንም በሚችል መጠንቀቅ ይሁን ፍርሃት መንግስታዊ ስልጣን ውስጥ በስፋት የማይሳተፉ ቢሆኑም ንግድና ኢንዱስትሪውን ግን ይቆጣጠሩ ነበር ብሎ መከራከር ይቻላል። ከውጭ ሀገር ሰዎች ውጪ በከፍተኛ ደረጃ የኢትዮጵያ ንግድ የሚቆጣጠሩት ሙስሊሞች ናቸው ነበር። እንደው በቀላሉ እንኳን ለምሳሌ እኔና አንዳርጋቸው ስናድግ አንድ ተራ ወታደር 18 ብር ያገኝ በነበረበት ሰዓት ኦቾሎኒ ይሸጥ የነበረ ሱቅ በደረቴ ከጉራጌ ሀገር የመጣ ሙስሊም እንበል፣ ያ ኦቾሎኒ የሚሸጥ ልጅ ሞስት ፕሮባብሊ በቀን ሁለት ብር ያጣራ ይሆናል ብዬ መገመት እችላለሁ። በቀን ሁለት ብር ካጣራ የሁለት ወታደሮች ደሞዝ ቢያንስ በዛ መንገድ ያውም ህይወቱን የሚገብርበት ጦርነት ውስጥ ሳይገባ ማግኘት የሚችልበት ሁኔታ አለ። አንዳርጋቸው በትምህርት ቤታችን በመስሪያ ቤት በውትድርና አናያቸውም ነበር ይላል። ልክ ነው፣ አናያቸውም ነበር። ግን ለምሳሌ አሁን እኛ ሰፈር የሰፈር ትምህርት ቤት ነበረን፣ ራስ አበበ አረጋይ ትምህርት ቤት የሚባል የአርበኞች ስፖርት መምህር የሆኑ አቶ ሙልጌታ የሚባሉ ሰው ናቸው ትምህርት ቤቱን ያቋቋሙት። የከፋ ሰው ናቸው አቶ ሙልጌታ። ከዛ እዛ ትምህርት ቤት ውስጥ ብዙ ሙስሊሞች አላየሁም፣ ግን ደግሞ ሰፈሬ ሙስሊሞች ነበሩ። አሁን ከእነዚህ ሙስሊሞች አሊ፣ መንሱር፣ አብደላ የሚባሉ ልጆች ነበሩ። አሁን እነዚህ ልጆች ከእኛ ጋር ማይማሩት እንዳይማሩ ስለተከለከሉ ሳይሆን አባታቸው ሀብታም ስለነበርና ኢንግሊሽ ስኩል ከፍሎ ሊያስተምራቸው ይችል ስለነበረ ነው። ማንም የአራዳ ያደገ ልጅ ስለ እነ አብደላ ስለ እነ መንሱር ያውቃል? የአባታቸውን ታኖስ መኪና ሚነዳ ሹፌር ተቀጥሮላቸው ሱፍ አድርገው ከረባት አድርገው ትምህርት ቤት ላይ ይመጣሉ። ከእኛ ጋር መገናኘት አይፈቀድላቸውም። የፋሲካ ሰሞን ብቻ ግቢያቸው ያለው ኮክ ሲያድግ ያንን ኮክ ለመስረቅ በአጥር ዘለን ስንገባ ነው ምናያቸው፣ አለዛ በመኪና ሲገቡ ሲወጡ። ሶ የግድ የኢትዮጵያ መንግስት እነዚህ ሰዎች በውትድርና እንዳይገቡ ወይንም አብረውን ትምህርት ቤት እንዳይማሩ ስለወሰነ ነው ብሎ የሚያስብ ከሆነ አንዳርጋቸው ያንን ግልጽ አያደርግም። ነገር ግን
ከእያሉ እንደሌሉ ይቆጠሩ ነበር የሚለው ግን ያንን ነው የሚያስከትለውና ምክንያቱ ምን ይሆን ብሎ ለመመርመር ለምን ፈቃደኛ አልሆነም የሚለው ነገር ትንሽ እንትን ብሎኛል። ታሪክን በተመለከተ አንድ መጨመር የምፈልገው ነገር በኢትዮጵያ ጥንታዊ የሆነ ታሪክም ብትመለከት የመካከለኛ ዘመኑን ታሪክ ብታይ የተለያዩ ነገስታት እስከ ዘይላ ድረስ የነበረ ግዛት በነበራቸው ወቅት በተለያየ ቦታ የነበሩ ሰዎች በራሳቸው ባላባቶች እንዲተዳደሩ ግብር እስከከፈሉና ጦርነት እስከ ሲኖር ወታደር እስካዋጡ ድረስ የራሳቸው ሱልጣኔቶች የራሳቸው እንትኖች በዛው በነበረው ሂደት እንዲተዳደሩ የፈቀዱበት ጊዜ አምድ ሲሆን የራሱ ያደራጃቸው የንግድ ሂደቱን የሚቆጣጠሩ ሩቱን የሚቆጣጠሩ የሙስሊም ነጋዴዎች ነበሩ። ከተለያዩ ነገስታት ጋር የነበራቸው ግንኙነት ከፍ ዝቅ ጠበቅ ላላ የሚል ሊሆን ይችላል ግን ልክ የክርስቲያኑ መንግስት ራሱ ስልጣን ያዘበት ቦታ የነበረውን ያክል በዛው ልክ የማዕከላዊ መንግስት አካል የሆኑ እስልምናን የመረጡ የኢትዮጵያ ግዛት አካል የነበሩ የኢትዮጵያ ክፍሎችም ነበሩ እና እንዲህ አይነት ከባድ ድምዳሜ ላይ ሲደረስ ጥንቃቄ ያስፈልጋል። ይሄ መጽሐፍ ተጽፎ የሚሻገር ነው። እንኳን ቁልጭ ተደርጎ እንደዚህ በሚከፋፍል መልኩ የተጻፈ ነገር ቀርቶ በ1928 ትምህርት ሚኒስቴር ነበሩ የሚባሉት ብላቴን ሳህሌ ጸዳሉ አሉ የሚባሉት ነገር ተንሻፎና ተንጋዶ አሁን ለብሔረተኞቹ ትርክት እንዴት እንደ እርሾ ጥቅም ላይ እንደሚውልና እንደዋለ የምንመለከተው ነገር ነው። አረማዊ ቋንቋ ከኢትዮጵያ ውስጥ መወገድ አለበት ሲባል አረማዊ የተባለው እገሌ የተባለውን ቋንቋ ነው የሚል ልክ ያይደለ ትርጉም ተሰጥቶት ማለት ነው። እና የሚሻገር ነገር የሚጽፍ ሰው እና ደግሞ በተለይ የኢትዮጵያ አንድነት ያስጨንቀኛል ደግሞ የሚል አገሪቱ ልትፈርስ ደርሳለች ችግር ላይ ነች ደግሞ ብሎ የሚያስብ ሰው በየትኛው ደግሞ አንደኛውን እሳቤውን የሆነ ጊዜ ኦፍ ያደረገውና ሌላኛውን ኦን ያደረግ ካልሆነ በስተቀር እንዴት አድርጎ እነዚህም ሁለት ነገሮች አስታርቆ እንደሚሄድ ለእኔ ግልጽ አይደለም። እና ነው እመለስበታለሁ መጽሐፉ ላይ ያየሃቸው ምልከታዎች ግን እንደ ሁለትዮሽ እንድናደርገው ብዬ ነው። መስፍን እዚሁ አካባቢ ታሪኩንና መጽሐፉ ውስጥ ስትሄድ አንተ በተለይ የተገነዘብከው በጎ የሆነም ወይም ደግሞ ስጋት ይሆናል ብለህ የምታስበውን ነገር ወደ ዝርዝር የተወሰነ ጊዜ ወስደው ለማቅረብ መሄድ ትችላል። ኦኬ ቴዲ ይሰማል? ይሰማል። ኦኬ አመሰግናለሁ። አሁን ዲስከስ የተወያያችሁበት ነጥብ እንትን ለማለት በተለይ በዚህኛው መጽሐፍ ላይ ቅድም ያልኩት ከዚህ ቀደም ከጻፋቸው ሁለት መጽሐፎች ይሄኛው መጽሐፍ በጣም ለየት የሚያደርጉን አወዛጋቢ የሚያደርጉን ነገሮች ይሄ እነዚህ በድፍረት የተደረሰባቸው የታሪክ ድምዳሜዎች ናቸው። እንደዛ አይነት ደግሞ የታሪክ ድምዳሜ ላይ ለመድረስ የጊዜ የቦታ የሁኔታ ውስንነቶች ነበሩበት። አንዳርጋቸው ይህንን ግምት ውስጥ ማስገባት አለብን። አንዳርጋቸው እስር ቤት ነው የነበረው ይህ መጽሐፍ ሲጽፍ ማለት ነው። ምናልባት አብዛኛው መጽሐፉን ጽፎ የጨረሰው እስር ቤት ነው። ይህ መጽሐፍ በሚጽፍበት ጊዜ ምናልባት ይህን መጽሐፍ ለመጽሐፍ እንደ ግብዓት የተጠቀመባቸው መጽሐፎች በጣት የሚቆጠሩ በጣም ውስን የሆኑ ሊሆኑ ይችላሉ። የምፈልጋቸው መጽሐፍት ሁሉ ግን ቀርበውልኛል ማለቱን በአንድ ቃለ ምልልስ ላይ ማስታወስ መሰለኝ አንድ ሰውን በምስጋና ካነበብከው መጽሐፉ ላይ የተጠቀሱት መጽሐፎች እኔ አሁን በቃል ልጠራልህ እችላለሁ። የተክለ ሐዋርያት ተክለ ማርያም፣ የራስ ምሩ፣ የዶናልድ ሌቪን፣ የክፍሉ ታደሰ፣ ሬመን ጆናታን እነዚህ ነገሮች ናቸው። ምልህ አንድ የታሪክ መጽሐፍ ስታነብ ምናልባት በብዙ መቶች የሚቆጠሩ እንትኖች የማጣቀሻ ወይም ደግሞ ህዳግ መጽሐፎች እንትን ይላሉ ይጠቀሳሉ። ከመጀመሪያ እስከ መጨረሻ እንትን የሚባሉት እንትኖች ላይ የሚጠቅሳቸው በብዙ እንትን ላይ የሚጠቅሳቸው እንደምሳሌ እንዲህ ብለዋል ገሌ፣ ራስ ምሩ መጽሐፍ ላይ እንዲህ አይነት ነገር ተጠቅሶ አይቻለው፣ አንዳንዱ ላይም እንዲያውም ከዛም አልፎ በድፍረት ይመስለኛል የሚል አይነት ያልተጠቀሱ ነገሮች የጨመረባቸው ቦታዎች አሉ። አሁን ለምሳሌ ይሄ እንትኑን የመጽሐፉን ታማኒነት ዲስኳሊፋይ ያደርገዋል፣ ጥያቄ ውስጥ ያስገባበታል። ምንድነው ይሄ እኛ ሀገር አንድ እንትን አለ አይደለ? ምንድነው ቅዳሴው ሲያልቅበት ቀረርቶ ጨመረበት የሚባል ነገር አለ በሀገራችን። የመጽሐፉን እንትን ያደርገዋል። አንድ ነገር እርግጠኛ ካልሆንክ፣ በተለይ በታሪክ አጻጻፍ ሜቶዶሎጂ እንትን ላይ እርግጠኛ ካልሆንክ
እንዲህ ታሪክ ታሪክ ነው ማለት ተዘግቦ ተከትቦ ለሚቀጥለው ትውልድ የሚቆይ ነው። በተለይ በተለይ ደግሞ አሁን ባለችው ኢትዮጵያ ታሪክን የውዝግብ መነሻ ላደረገ ትውልድ ነው እንዲህ አይነት የሚያወዛግብ መጽሐፍ ጽፎ እንትን ማድረግ ተጨማሪ እንትን ማድረግ ነው የሚለው ብዙ ብዙ ነገሮች። አሁን ለምሳሌ የዚህ የፊንፊኔ የከፍንትን የሚለው ነገር በቀጥታም ሆነ በተዘዋዋሪ አሁን የአንዳርጋቸው መጽሐፍ ለዚህ ለኬንያ ፖለቲካ የታሪክ ስንቅ ነው ያቀበለው። የታሪክ ስንቅ ነው ያቀበለው። ምንም እንትን የለውም እኮ በዚህ እንትኑ። ይሄ ከባዶ ከዝም ብሎ በአየር ላይ ይሄኛ ነው ለሚሉ ሰዎች ተጨማሪ የታሪክ ስንቅ ተጨማሪ ጉልበት ነው ናቸው። እንዲህ አይነት ነገሮች በተለይ ይሄ አሁን ባለንበት ኢትዮጵያ ትልቁ የውዝግብ መነሻ የሆነው ኢትዮጵያ ውስጥ ወደፊቱ አይደለም እኮ ያለፈው ታሪክ ነው። ባለፈው ታሪክ ላይ ነው ሰዎች እየተጣሉ ያሉት። እንዲህ አድርገኛል፣ እንዲሆነናል፣ ይሄ ቦታ እንዲህ ተወስዶብናል እየተባለ ማለት ነው። ያ ነገር ላይ አንድ ነገር እርግጠኛ ባልሆንክበት ነገር ላይ ድምዳሜ ላይ መድረስ እንትን ነው። ሁለተኛ ቅኝቱ ራሱ ቅድም ብያለሁ፣ የኢትዮጵያ ታሪክን ለመከለስ የኢትዮጵያ ታሪክን በአፍጢሙ ለመድፋት አይነት ሙከራ ነገር ይመስላል በአንድ እንትን ስታየው እና ልክ ይሄ ሰሌክቲቭሊ የምንዱባንን ታሪክ የጭቁኖች፣ የባሮች፣ የሴተኛ አዳሪዎች፣ የተቸገሮች የእነሱ እንትን ላይ ስትረስ ለማድረግ ተብሎ የተካሄደበት እንትን አካሄድ እኔ ብዙ ጊዜ እንትን የማደንቀው ኢትዮጵያ ታሪክ ላይ ተክለ ማነው ገብረ ሕይወት ባይከዳኝ ሁሌ የሚለው አንድ የሚለው ነገር አለ። አጼ ምኒልክን ለማወደስ አጼ ዮሐንስን ማጣጣል ወይም ደግሞ ማዋደቅ የለብን የሚባል ነገር አለ። ምንዱባን እነዚህ በጓን ለማድነቅ ፍየሏን ማረድ የሚያስፈልግ ይመስላል። እነዚህ ምንዱባኖቹ እንደ ኢትዮጵያ ውስጥ ያሉት እንትኖቹ እንትን ለማድረግ ለማድነቅ ወይም ደግሞ የእነሱን ታሪክ ጎላ አድርጎን ለማውጣት፣ በሌላ በኩል ያለውን ደግሞ የመሪዎቹን በኢትዮጵያ ታሪክ ውስጥ ወሳኝ እንትን ያላቸው እንትኖች እንደዚህ እንትን ማድረግ አያስፈልግም። ለአንዳንዶቹ ላይ እንዲያውም አንፌር የሆነ ምንድ ይባለው ሚዛኑን ስቶ ርቆ ሲሄድ እንትን የምታይበት እንትን አለ። እኔ አንድ እንትን ያየሁበት እንትን አለ። አንድ ገጽ ላይ ለማይጨው ጦርነት ሽንፈት አጼ ኃይለ ሥላሴን ተጠያቂ ያደርጋል። 37 ላይ የማይጨው ጦርነት ሽንፈትን አጼ ኃይለ ሥላሴ እንትን ያደርጋል። ስለ አድዋ ጦርነት ትልቅነት ሲያነሳ ግን የአጼ ምኒልክን ሮል ለማወደስ ወይም ደግሞ የምኒልክን መሪነት እንትን ለማድረግ እንትን አይልም ሲዳጣየው ፈቃደኝነት። አዎ ይሄ እንግዲህ ይሄ ሰሌክቲቭ ሂስ እንትን መረጣ ማለት ነው። የታሪክ እንትን የምትፈልጋቸውን ፓርቶ እውነቶች ከታሪክ ላይ የመረጥክ እንትን የማድረግ ነገር ማለት ነው። እና በዚህ ቅድም ያልኩት ነገር ነው። በጊዜ በቦታ በሁኔታ ውሱንነት አሉበት። አንደኛ ሙያው ምንትን አይደለም። ሆነን ለመናገር አንዳርጋቸው ጥሩ የኢትዮጵያን ታሪክ ያውቃል፣ ጥሩ የኢትዮጵያን ፖለቲካ ያውቃል። ግን በሙያ ደረጃ የኢትዮጵያን ታሪክ በዚህ ደረጃ ለመሄየስ ወይም ደግሞ እንትን ለማድረግ እንትን አለው ብዬ አልገምትም። በተለይ ከነበረ ትንሽ ለአንዳርጋቸው አንፌር መስሎ የሚሰማኝ ነገር ይሄ ነገር ግለ ታሪክ ነው። ግን ግለ ታሪክ ሆኖ እሱ የመረጠው አቅጣጫ ምናልባት በፈረንጆቹም የተለመደ መሆኑን ልትነግሩኝ ትችላላችሁ። የእሱ ሕይወት ያለፈባት ኢትዮጵያ ውስጥ የነበሩትን የፖለቲካ ምስቅልቅሎች ጭምር በሚያንጸባርቅ መልኩ ሊያደርገው ፈልጓል ብዬ ነው ማስበው። እና ያንን ሲያደርግ ታሪክም ፖለቲካም የገቡበት ሁኔታ እንጂ ዋና ዓላማው ግለ ታሪኩን ማሳየት ይመስለኛልና ይሄ አሁን እንደ አንድ ታሪክ ጸሐፊ አይደለም በደንብ ሶርሱን ጠቅሶ ጥናትና ምርምር አድርጎ ማቅረብ አለበት በሚል መልክ ይወሰዳል ወይ? እንዲህ አይነት መጽሐፍ መወሰድ አለበት ነው የምለው። ምክንያቱም እኔ ደግሞ ከዛ መነሻቴና የኔ እንትን ቅድም ሶስት መጽሐፎች ብያለሁ። አንደኛው ላይ የአማራ ናሽናል ያለ አማራ ብሔርተኛ ነው፣ እሱ እንመለስበታል። ሁለተኛው ላይ ቆይ እንትን ልበለኝ ነው። ሁለተኛው ላይ የትውልዱን ጸጸት ያለፈው ትውልድ የሰራውን እንትን። ይሄኛው ላይ ምናልባት አንዳርጋቸው በእስር ቤትም ስለነበረ እንትን የኑዛዜም ነው ብዬ ያሰብኩበት እንትንም አለ። አንዳንዶቹን ነገሮች እንደወረዱ ነው ያቀረባቸው። ምን መሰለ መስለን የእስር ቤት መሆኑ ተገቢ ምክንያት ሊሆን አይችልም። ምክንያቱም ከእስር ቤት ከወጣ ከአንድ ዓመት በኋላ የታተመ መጽሐፍ ስለሆነ መጽሐፉን መልሶ የማየትና በተለይ ከወጣ በኋላ ባለው የፖለቲካ ለውጥ በተፈጠረው የጦዘ የማንነት
መራኮትና አገሪቱ የገባችበት አደጋ ያንን የሚያይበት ስለሆነ እያየ ስለሆነ ይሄ መጽሐፍ ውስጥ ያሉ ከዚህ ጋር የተያዙ ነገሮች የሚያመጡት ችግር ምንድን ነው ብሎ ለማየት እድል የነበረ ይመስለኛል። ያን አላረገም የሚል ነው አንድሱ። ሁለተኛ ደግሞ እስር ቤት በነበረበት ወቅት በኢትዮጵያ ውስጥ ይካሄዱ ስለነበር ነገሮች የምሰማበት እድል አልነበረም ማለቱንም አስታውሳለሁኝ። እና ግን የኔ አሁን ጥያቄ ግለ ታሪክ ነው ብለን መውሰድ አንችልም ይህንን መጽሐፍ? ከርዕሱን ጀምር። ርዕሱ የሚነግረን ትውልዱ በተሳሳተ መልኩ የተረዳውን ነገር ጽፈን እናስተካክለው ወይም ትውልድ እንዳይደናገር እኛም እንናገር ነው የሚለው እና ትውልድ ከዛ በኋላ ደግሞ የነበረውን ታሪክ አጻጻፍና የታሪክ ትርጎማ የታሪክ ሙያ ስልጠናን በተመለከተ ታሪክ አጻጻፍን በተመለከተ የታሪክ ጸሐፍትን በተመለከተ በጣም ከባድ የሆነ ድምዳሜ ሰጥቶ የመጽሐፉ መሰረት የመጽሐፉ የመጽሐፍ ምክንያት ይሄ እርሱ በተሳሳተ መንገድ ተተርኳል የሚለውን ታሪክ የማስተካከል መሆኑ ነው። ሶስተኛ እስር ቤት ውስጥ ሆኖ አንድ ሰዎች ሳነጋገር ለምንድን ነው ይሄንን መጽሐፍ ከእስር ቤት በኋላ ልታስተካክለው ያልፈለግከው ተብሎ ሲጠየቅ አይ ይሄንን እንደ መሞት አስቤ የጻፍኩት ነው ማለቱን ሰምቻለሁ። ማለት ከእርሱ ጋር ከተነጋገሩ ሰዎች ይህንን ነገር በተለያየ አጋጣሚ እንዳነሳው አውቃለሁኝ። በነገራችን ላይ በቃለ ምልልሶች ላይ ግን እንደምሞት አስቤ የጻፍኩት መጽሐፍ ነው አለ። እንደሚሞት አስቦ የሚጽፈው ይህንን ከሆነ ለእኔ የአጥፍቶ ጠፊነት ሚና ነው ወይ መውሰድ የፈለገው የሚል ጥያቄ ያጭርብኛልና ነው። ምን መሰለ ቴዲ፣ ምናልባት እዚህ ላይ አንድ መደረግ ያለበት ነገር እኔ መጽሐፉን ሳየው አንዱ ለግዝፈቱ አስተዋጽኦ አድርጓል ብዬ የምገምተው ሞስት ፕሮባብሊ አንዳርጋቸው ኤርትራ በነበረበት ጊዜ በፍቅረ ስላሴ ወግደረስ መጽሐፍ ላይ የሰጣቸው ትችት። ምክንያቱም አንዳንዴ መጽሐፍ ስታነብ የተጻፈበት ሞመንተም ምናምን እንትን ያደርግሃል አይደለም፣ የአጻጻፍ ስልቱ ታየዋለህና በፍቅረ ስላሴ ወግደረስ መጽሐፍ ላይ የሰጣቸው ትችቶች ከዚህ ከግል እስር ቤት ሆኖ ከጻፈው ግለ ታሪክ ጋር የተደባለቁ ከተንፔስ ተደርገው ተቆርጠው ተቀጥለው የገቡ አይነት የሚመስል ነገር አለው እና ሁለት የተለያየ ወቅት ላይ የተሰሩ ነገሮች እንትን እንዲሉ እንዲጣጣሙ የተደረገበት አይነት ችግር አለበት። ከዛ ጋር በተያያዘ እንደ ትውልድ አንዳርጋቸው እስር ቤትም ሆኖ ሊያሰላስል የሚችል እኔም ስደት ላይ ሆኜ ከራሴ ጋር የምታገለው ነገር የነ መንግስቱን የነ የደርግ ባለስልጣናት የሚጽፏቸውን በፀሐይ ፐብሊሸርስ በኩል የሚጽፏቸውን መጽሐፎች ሳይ እንዴት ነው አራጆቻችን መልሰው የታሪካችንን የሚጽፉበት ሁኔታ መጽሐፋቸው ብቻ ሳይሆን ደግሞ ያላቸውም ተደማጭነትና እነሱ ያጦዙት ነገር በሌሎች ቦታዎች ተቀባይ አግኝቶ በወጣቱ ትውልድ ሲንከባለል የምናይበት ነገር እንደ ትውልድ ሼር የምናደርገው ቁስል አለና ያንን ዲፌንድ የማድረግ ግዴታ ውስጥ ገብቶ ሊሆን ይችላል የሚል ግምት አለኝ። አንዱ የመጽሐፉ ባህሪ ከዚህ የሚመነጭ ይመስለኛል። እንግዲህ የአንዳርጋቸው መጽሐፍ ባለፈው ዶክተር መሰረማ እንዲያነሳው ነጥብ ነበረ፣ በእሱ ባለፈበት የትግልም ሆነ የፖለቲካ ህይወት ዙሪያ አተኩሮ ቢሆን ሰዎች በህይወት ያሉም አሉ፣ የሌሉ አሉ፣ የተጻፈ ነገር አለ፣ የተለያየ ማስረጃ ቀርቦበት ተመሳክሮ አይ የግል እይታውን የጻፈው የነበረበትን በደረሰበት ልክን የጻፈው ተብሎ ጤናማ የሆነ ክርክር ሊደረግበት የሚችል ነገር ሆኖ ሊያልፍ የሚችል ይመስለኛል። አንድ እይታ ሆኖ አሁን ቀደም ሲል የጠቀስከው የፍቅረ ስላሴ ወግደረስ እኛና አብዮቱን ብትል፣ ፍስሐ ደስታ የጻፉትን መጽሐፍ፣ መንግስቱ ኃይለማርያም የጻፉትን መጽሐፍ፣ ሌሎቹም በየፊናቸው የጻፏቸውን መጽሐፎች፣ የጦር ጀነራሎቹ የጻፉትን መጽሐፍ የተወሰነም ክፍል ይሰጣሉ። እንደምታውቀው ኢህአፓን በተመለከተም ሌሎቹም በተመለከተም እና ያንን አስመልክቶ አስተያየት ቢጽፍ የአንድ በወቅቱ የነበረ ሰው እይታ ተደርጎ በወቅቱ የነበራችሁ ሰዎች በተለያየ በየነበራችሁበት ተሳትፎ ልክ ልትከራከሩበት ልትነጋገሩበት ትችላላችሁ ማለት ነው። አሁን በዚህ በአንዳርጋቸው መጽሐፍ ላይ
የቀረበው ትችት የኢትዮጵያ አፈጣጠርና የኢትዮጵያ የጥንትም ሆነ የዘመናዊ መንግስትና የህዝብ ታሪክ ነው የተተቸው እዚህ ውስጥ። እና አሁን ባለው ፖለቲካ ውስጥ ኦልሬዲ የብሔር ፖለቲካው መሪዎች የሚባሉት ሰዎች ይወጡ አንደርጋቸው ጥሩ ምስክርነት ሰጠን ይሄው ስንል የነበረው እኮ ይሄ ነው ኢትዮጵያዊ ነኝ በሚል ኢትዮጵያኒስት ነኝ በሚል ሰው ሳይቀር የተመሰከረ እውነት ነው ተብሎ በዛ በኩል የተሰራውን በኔ አተያይ ሐሰተኛ ትርክት ማወፈሪያ ሆኖ ነው የተገኘው። እና ይሄ ነው በጣም አሳሳቢና አደገኛ የሚያደርገው። ወደፊትም ቀደም ሲል አንተም እንደተጠቀስከው ቁርሾውን እንደ አዲስ የሽብልቅ የከተተ የሚያሰፋ አንዳንድ ቦታ ደግሞ የሚፈጥር አሁን ይሄ በአድዋ ውስጥ ሙስሊሞች በተለይተው አልተቀበሩም የሚል ውይይት በኢትዮጵያ የፖለቲካል ዲስኮርስ ውስጥ የነበረው ውይይት ነው ማለት አልችልም። እኔ ሰምቼ አላቅም ከዚህ በፊት። አሁን አንደርጋቸው ይዞ የመጣው አዲስ አደገኛ የፎልት ላይን ሆኖ ሊያገለግል ይችላል፣ በቅጥ ካልተነጋገርንበት ካልተወያየንበት ማለት ነው። ግን አንድ ጥያቄ ላንሳስ ላይ አንዳርጋቸው አንተ ባየኸው መጽሐፎቹ ናም በባህል ወደ መጽሐፉ ምልከታ እንመልሳለን ብዬ ነው። መስፍን አለ በነገራችሁ ላይ? እሺ መልሰን እናገኘዋለን። እሺ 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 የመቋረጥ ነገር ስለነበረ ነው። ለሁኔታ የሚጽፍ ነው ወይ አንዳርጋቸው? ለሁኔታ የሚጽፍ ነው ወይ ማለት ለሞመንተም የሆነ ለነፋስ የሚጽፍ ነው ወይ? ለምሳሌ የአማራ ብሔረተኝነትን በተመለከተ አማራ ከየት ወዴትን የጻፈበትን ወቅትና በወቅቱ እሱ የነበረበት ፖለቲካዊ ተሳትፎን ስንመለከት፣ ሁለተኛ ነጻነትን የማያውቅ ነጻ አውጪ ሲጽፍ የነበረበት ፖለቲካዊ ተሳትፎ ከዛ በፊት ያው በኢህዴን ውስጥ እና በመሳሰሉ እንቅስቃሴ ውስጥ የነበረው ተሳትፎ ይታወሰናል አይደል? አማራ ከየት ወዴትን በሚጽፍበት ወቅት፣ ነጻነትን የማያውቅ ነጻ አውጪ ደግሞ እንግዲህ የኢትዮጵያዊ ብሔረተኝነት እንበለው የኢትዮጵያዊነት ፖለቲካ ከፍ ያለ ተቀባይነትና ስፍራ አግኝቶ በቅንጅትም በኩል በሌሎችም ድርጅቶች በኩል ሰፊ የሆነ የህዝብ ድጋፍ አግኝቶ የነበረበት ጊዜ ላይ ስለነበረ የትውልድ ጸጸት ተጽፎ ትውልዱ ተማሪዎች እንቅስቃሴ ውስጥ የመጡት ብሔር ነክ ሀሳቦች ወይ ሌሎች መረዳቶች በደንብ ጠልቅ አልነበሩም የሚል ትችት እያቀረበ ተደርጎ ይወሰድ። አሁን ደግሞ ስልጣን ላይ የወጣውንና ተረኛ ነኝ የሚለውን ኃይል ስትመለከት ለዛ የተስማማ ትርክ ተጽፏል የሚል ትችት አለና ነው። ስለዚህ ሶስቱንም መጽሐፍ ከተጻፉባቸው ጊዜዎች ጋር ስታነጻጽር ለሁኔታ የሚጽፍ ሰው ነው ወይ አንዳርጋቸው? ለነፋስ የሚጽፍ ሰው ነው ወይ? እንደዛ ታስባል? ጥያቄው ለእኔ ነው? ለአንተ ነው። ኦኬ። የበፊት ጽሁፎቹን ተመልሼ አላየኋቸውም፣ ግን አንዳርጋቸውን በጣም የሚከታተል የቅርብ ጓደኛ አለኝና የአይነት አስተሳሰብ አለው ጓደኛ። እኔም መጽሐፎቹን እስከማስታወሳቸው ድረስ ለምሳሌ የመጀመሪያው የአማራ ሕዝብ ከየት ወዴት፣ ኢህዴን ወደ ብአዴን ከመለወጡ በፊት አንድ ዓመት አስቀድሞ የተጻፈ መጽሐፍ ነው። ሞስት ፕሮባብሊ ብአዴን እንዲሆኑ ኢህዴኖች የቴዎሬቲካል መሰረት የሰጠው ያንዳርጋቸው መጽሐፍ ነው ብሎ መከራከር ይገባል። ምን ያህል ድርጅቱ ውስጥ ያለ ውይይት ቀርቦ እንደነበር አላቅም፣ ግን በጣም መሰረታዊ ሰነድ ሊሆን እንደሚችል ግን መገመት እችላለሁ። እና አክቹዋሊ ያን በጻፈበት ጊዜ በእኔ በአንዳርጋቸውና በኢንጂነር ኃይሉ መሀል ቮይስ ኦፍ አሜሪካ ክርክር ጋብዞን ነበረ እና አንዳርጋቸው አማራው ካልተደራጀ ብቻውን ተነጥሎ ይቀራል፣ ስለዚህ መደራጀት አለበት የሚል ክርክር ነበረው። አቶ ኃይሉ ደግሞ የጥቃት ኢላማ ተደርጓል አማራው፣ ስለዚህ ራሱን መከላከል አለበት መደራጀት አለበት ይሉ ነበር። እኔ ደግሞ ይሄ ሁለታችሁ የምትሉት ነገር የወያኔን ስትራቴጂ የሚያሟላ ነው፣ ወያኔ አገሪቱን በብሔረሰቦች ሸንሽኖ በብሔር ንቅናቄዎች አጥሮ ሊያራኩተን ነው የሚፈልገው፣ ለዛ ተገዥ የሆናችሁን አይነት ሚል ሂስ ነበረኝ። ሪሊ በዛ ወቅት ያንን መጽሐፍ ሲጽፍ የአማራው መደራጀት አስፈላጊነትን እንደ ኢህአዴግ አባል ከቲፔሌፎችን በነበረው ቅርበት ምናምን የጻፈው ይሆናል ብሎ ማሰብ ተገቢ ይመስለኛል። ኋላ የጻፈው ነገር አይ ቲንክ ከቅንጅት መምጣት በፊት የጻፈው ነው፣ ግን አገራዊ ሁኔታው
ልክ እንደዚህኛው ሁሉ ልክ እንደካማ ከቅንጅት መጽሐፍ በፊት መምጣት በፊት የጻፈው ነው። ግን አገራዊ ሁኔታው ወደ ኢትዮጵያ ብሔርተኝነት እያዘመመ መሆኑን የሚጠቁሙ ብዙ ነገሮች በነበሩበት ሰዓት ራሱን ያየበት፣ የመረመረበት፣ ሶል ሰርች ያደረገበት፣ ልቦናውን የፈተሸበት ሰዓት ነበር ብሎ ማሰብ ይቻላል። እንግዲህ ስለ አንዳርጋቸው አንድ መመስከር ያለብኝ በቅርብ እንደሚያውቀው ሰው ለምንም ተጠቃሚነት ብሎ የሚያደርግ ሰው አይደለም። ይሄ ሙሉ ለሙሉ የቁሳዊ ፍላጎቱን እንትን ሼድ ማድረግ የቻለ መተው የቻለ ሰው ነው። እዚህ መጽሐፉም ላይ አሁን እዚህ መጽሐፍም ላይ መስፍን መመስከር ትችላለህ። በተደጋጋሚ ስለነ ተፈራ አልዋ ስለነ ታምራት ሲያነሳ የሚከራከረው ነገር የምግብና የቁስስታቸውን ያልተወጡ ሰዎች የሚፈጥሩት ሰልፋችንንም ተቀላቅለው አብዮተኛ ነን ቢሉም መጨረሻ ግን ይታገሉ የነበረው ያንን ያላቸውን የማቴሪያል ስስት ለማሟላት ነውና አንድ ምሁር አብዮተኛ ሆኖ ለመሳተፍ ያንን መሻገር አለበት። እነ ተስፋዬ ደበሳይ ያ አቅም ነበራቸው አይነት ብሎ ሲከራከር ታገኘዋለህና ጥቅም ቁሳዊ ብቻ ነው ወይ? በነገራችን ላይ ጥቅም ቁሳዊ ብቻ ነው እንዴ? ነው እሱ ስልጣንም ሊሆን ይችላል ወይ ዝና ሊሆን ይችላል ምናምን ተጽዕኖ ሊሆን ይችላል ተጽዕኖ አሳራፊ መሆን ሊሆን ይችላል። ፖስብል ነው፣ በተለያየ መልኩ ይመጣል። ከነዚህ ውስጥ ለአንዳርጋቸው የሚቀርበው የቱ ነው ብትለይ፣ ምናልባት ዝናውን ሊወደው ይችላል፣ መወደድን ሊወድ ይችላል። ከዛ ባለፈ ግን ይሄ በዛኛው ይሄ ብዙ ሰዎች የሚወድቁበት ለገንዘብ ሲሉ ለምናምን ሲሉ ራስን ተገዥ የሚያደርጉበት አይነት ችግር ግን የነበረው ሰው አልነበረም ብዬ ነው የማስበው። መስፍን ይሄ ለሁኔታ መጻፍን በተመለከተ ይሄን ነገር ልበልና አንተ ምናልባት እኔ ምክንያቱም እኔ በጣም ማተኮር የምፈልገው ይሄ ቅኝቱን የታሪክ አጻጻፍ ግን ቅኝቱን ማየት አንዳርጋቸው ሞር በኢትዮጵያ አሁን ይሄ ታሪክ እንትን ላይ አንደኛ ያሬድ ያለውን ለማስተካከል የግለ ታሪኩን ብቻ እንደሆነ ለምታየው ከ1877 እስከ 1970 ምናምን የሚል አንድ ልክ የዘመናዊ ኢትዮጵያ ታሪክ የሚወክል አንድ የታሪክ ዘመንን መርጦ ነው። በዛ ላይ ነው እንትን ያደረገው፣ ዘመንም አስቀምጧል። ስለዚህ ይሄ እንደዋላ በግለሰብ በአንድ ግለሰብ አሁን 65 66 ይሆናል በእድሜ የዛ ግለሰብ የእድሜ እንትን የሚወክልን ነው ብቻ እንዳይባል ራሱ መጽሐፉ ላይ በዚህ ከዚህ ዓመተ ምህረት እስከዚህ ዓመተ ምህረት ነው ሊጠቀሰ እንትን አለ። የአዲስ አበባን ታሪክ ስላስገባ መሰለኛ ነን ያለው። አዎ። እና ወደ እንትኑ ስንመጣ ወደ ቅኝቱ ግን ስንመጣ እኔ ታየኝ እኔ አሁን በእንትኑ ሳ ይሄ የኢትዮጵያ ቪክቶር ሂጎ ለሚዝረብል እንትኑ መርጦ እነዚህ የምንዱባኑን የምናምኑን ታሪክ በመምረጥ የዛ አይነት እንትን መጫወት አሁንም ይሄ በናያሬት ትውልድ ጊዜ የነበረውን የማርክሲስቶች የግራ ዘመን ፖለቲካ እንትን የጭቁኖች የድሃዎች አበሳቸው የበዛ የምንዱባንን ታሪክ መስፍን ያስከስሳል። እሱ የምንዱባንን ታሪክ መርጦ ለነሱ መጥቶ እኮ ቅድም ያልኩት እስማማለሁ፣ ግን ያንን ነገር የነሱን ሰዎች ታሪክ ለማጉላት የሌሎቹን ማኮሰስና ማጣጣል ማዋደቅ አይገባም። አሁን ሲጀመር ኢትዮጵያ ታሪክ ላይ አሁን በተለይ የዚህ የግራ ዘመሙ በነገራችን ላይ ኢትዮጵያ ሂስትሪ ላይ አራት ወይም አምስት እንትን ፓራዳይም የምንላቸው እንትኖች አሉ። የዚህ የትራዲሽናሊስት የሚባለው አለ፣ ሞደርኒስት የሚባለው አለ፣ ማርክሲስት የሚባለው አለ፣ ኤትኖ ናሽናሊስት የሚባለው አለ። አምስት አራት ፓራዳይሞች አሉ። እነዚህ ፓራዳይሞች የራሳቸው የሆነ ባህሪያት አሏቸው። የኢትዮጵያን ታሪክ የሚያዩበት ቅኝት አለ። ትራዲሽናሊስቶቹ እነ ጋሽመርድ እነ ፕሮፌሰር ታደሰ ስርግወ ይሄ ኢትዮጵያን ታሪክ ከዘመና ከቤተክርስቲያን ከአክሱማይት እንትን ጋር አያይዞ የማየት ነገር አለ። ሞደርኒስቶቹ እነ ፕሮፌሰር ባህሩ እነ ተሻለ የመሳሰሉት የሚያዩት እንትን አለ። የማርክሲስቶቹ ደግሞ አሉ፣ ራዲካል ሌፍት ሆነው የኢትዮጵያን ታሪክ ልክ አሁን አንዳርጋቸው እንደሚያደርገው ገልብጠው ማየት የሚሞክር ያለበት ካለ፣ ኤትኖ ናሽናሊስቶቹ ደግሞ አሉ እነ አሰፋ ጀለታ ቶታሊ ዲስሚስ የሚያደርጉ። እነዚህ ራዲካሎቹ ግራዎቹ እና ብሔርተኞቹ የሚመሳሰሉበት ነገር ምንድን ነው? ሲጀምሩ የኢትዮጵያን ታሪክ ጥላሸት በመቀባት ነው የሚጀምሩት። እንዲህ ነው ደብተራን የጻፈው
እንደዚህ ይሄኛውን እንትን አይወክልም ብሎ በማጣጣም ጀምሩት። ገባ? ምንም የኢትዮጵያን ታሪክ ወጥቶ ምልህ ምንም ወደፊት አለም ወደኋላ አለም ዞር ብንም ወደፊትም የምናገኘው የተጻፈ ታሪክ ነው። ያ የተጻፈ ደግሞ ታሪክ የተጻፈው በደብተሮች እና በእነዚህ ሊቃውንት በምንላቸው የተሰከነ አባቶች እንትን እና የእነሱን ሚና በማጣጣል በማኮሰስ ታሪክ መጽሐፍ ስጀምር ያን ጊዜ እንደተሳሳትክ እንትን ትላለህ። በነገራችን ላይ እኔ አሁን አንዳርጋቸው ለአንዱ ያለኝ ክሪቲክስ የኢትዮጵያን ነባራዊን ስርዓት በደንብ የማወቅ ችግር አለበት ብዬ እንትን የምለው እነዚህ አሁን ደብተሮች፣ የቤተ መንግስት ቀላዋጮች፣ አውደላዮች የሚላቸው እንትኖች በነገራችን ላይ የድሃውንም ታሪክ የከተቡባቸው ብዙ እንትኖች አሉ፣ ብዙ መጽሐፎች አሉ። ስለ ኢትዮጵያ ውስጥ ስላለው የድህነት ሁኔታ፣ ስለ ኢትዮጵያ ውስጥ ስላለው ስለ ገበሬው ህይወት የሚዘረዝሩ መጽሐፎች ተጽፈዋል። በ14ኛው ይሄ በተለይ ይሄ ጎልደን ኤጅ ኦፍ ኢትዮጵያን ሊትሬቸር የሚባለው የመካከለኛው ዘመን የነ አምደጽዮን ዘመን የነ ዘርዓ ያዕቆብ ዘመን የዛን ጊዜ የተጻፈው ታሪክ የተጻፉት መጽሐፍት የቤተ መንግስቱን ታሪክ የቤተ መንግስቱን ግብር ብቻ አይደለም የሚዘግቡ የነበረው። በነገራችን ላይ በእያንዳንዱ ጦርነት ውስጥ፣ በእያንዳንዱ ረሃብ ውስጥ፣ በእያንዳንዱ ችግር ውስጥ፣ በእያንዳንዱ መከራ ውስጥ የሚከሰተውን ነገር ነው እንትን የሚለው ይሄንን ነገር ነው እንትን የምለው እና ይሄንን ዲስሚስ በማድረግ ይሄን ነገር በማጣጣል ጥላሸት በመቀባት ኢትዮጵያን ታሪክ ለመጻፍ እንዲህ ነው ብሎ እንትን ለማድረግ ድፍረትም ነው። ይሄ ዝም ብሎ በቃ ላይለ ደፈረ ሁሉ ነገር በሌላ መንገድ አየው ለመባል ካልሆነ በስተቀር እንትኑ ያለ ፌርም አይደለ ነገር ነው። የሚዛናዊነት ጉዳይ ነው። አክቹዋሊ ይሄ ድፍረት ብለ ያነሳው ነገር አዲስ አበባ ላይም ከአያቱ ተነስቶ የሚሰጠው የታሪክ ፍረጃ አለ። ለምሳሌ በባሮች የተቋቋመ ከተማ ነው ይላል። በመቶ ሺህ የሚቆጠሩ ብሎ ኢቭን ቁጥር ይሰጣል። እንኳንስ በምኒልክ ጊዜ ኋላ አብዮቱ ሲመጣ አዲስ አበባ 500,000 ብቻ ነዋሪዎች የነበሩት ከተማ ነው። በምኒልክ ጊዜ ደግሞ ምናልባት የዛ አንድ አምስተኛ ከሆነ እንኳን በጣም ብዙ ነው። ምክንያቱም እኔ አንድ ማስታውሰው አባቴ የ12 ዓመት ልጅ እያለ አባቱ የራስ ካሳ የቁም ጸሐፊ ነበሩና ወደ ቤተ መንግስት የሚላክ ሰነድ ሲኖር በበቅሎ ሲመጡ ከፍቼ ወደ አዲስ አበባ ተከትሏቸው ይመጣ ነበረ። ኋላም የአባቱን ስራ በ16 ዓመቱ ነው የተቀበለው አባቱ ሲሞቱ እና የሚያስታውሳት አዲስ አበባ እንግዲህ አባቴ 1910 ነው የተወለደው። በ12 ዓመቱ አዲስ አበባ ሲመጣ ምንም ብርሃንም እስከዚህ ያልነበራት የሳር ጎጆዎች ጭቅጭቅ ብለው ያሉባት እንዲህ አይነት ከተማ ነው የሚያስታውሰው እና አልፎ አልፎ አንዳንድ የሌጋሲዮኖች ምናምን እና በመቶ ሺህ የሚቆጠሩ ባሮች ሊኖሩበት የሚችል ከተማ አይደለም። ባሮች እንደነበሩ መገመት ይቻላል። ምክንያቱም አሁን አንዳንድ የፊልም ፉቴጆች ስናይ ለምሳሌ ወደ ማይጨው ከመዝመታቸው በፊት ጃንሆይ ሰራዊቱን የነ ራስ ሙልጌታን ጦር ወደ ግንባሩ ሲሸኙ አይ ቲንክ ጃን ሜዳ ላይ መሆን አለበት ቁጭ ብለው የሚያሳዩ የጣሊያን ፊልም የፈረንሳይ ፊልም አንሺዎች የቀረጿቸውን ስታይ ከጦሩ ጋር አብሮ ስንቅ በመያዝ የአጋሰስ ከብቶችን በመጫን ምናምን የሚያገለግሉ ወንድም ሴቶች በፊት ገጽታቸው ጥቁር የሆኑ ሰዎች በብዛት በጣም በብዛት እነዛ ፊልሞች ላይ ታያለ። ሶ በብዛት እንደነበሩ መገመት ይቻላል። ግን አንዳርጋቸው በሚያጋንነው እና በሚለው ደረጃ በባሮች የተመሰረተ ከተማ ነው ለማለት ግን ያ አይነት ማጠቃለያ ከመስጠት በፊት ወይ ጥናት ሶርስ ምንጭህን ማሳየት አለብህ፣ ወይንም ቁጥር አይነት ነገር ከመናገር መቆጠብ ይኖርብሃል። ሁለተኛው ግን መስፍን እንግዲህ አይ ቲንክ የሚመች ሁኔታ ላይ ያለሃል መሰለኝም። ስለዚህ ውይይታችንን እኛ እንድንቀጥል አንተ መሰናበት ትፈልጋለህ መሰለኝ አይደል? ትንሽ መቀጠል እችላለሁ። እሺ፣ ጥሩ ከቻልክ ጥሩ። እሺ፣ ሁለተኛው ግን የሸዋም ሆነ አዲስ አበባ ውስጥ የነበረ ባርነት ትልቅ ተደርጎ የማይነሳው ለእኔ የሚመስለኝ ከመጀመሪያም የኢትዮጵያ ባርነት እንደዚህ ተለይተው እንደ ልዩ ካስት የሚታዩ ፍጡራን ሳይሆኑ
የቤተሰቡ አካል ናቸው። ከነሱ መዋለድም ጭምር በጣም የተለመደ ነው የነበረው። አሁን ሸዋ ውስጥ መንዝ ምናምን አካባቢ በብዛት ነበሩ የሚባሉ ባሮች የጠፉ ብትል ከህብረተሰቡ ጋር ተዋህደው ነው የቀሩት። የሸዋ የመልክ ገጽታን አንድ የለወጠው ነገር ከነዚህ ከራሱ ከየጦር ሜዳው ተማርከው መጥተው የነበሩና የቤት ውስጥ አገልጋይም በመሆን በሌላም ደረጃ አብረውት የነበሩት ሰዎች ነጻ ሲወጡ የቤተሰቡ አካል አብሯቸው ለልጆቹ ድሯቸው ምን ብሎ የኖረና አዲስ አበባም ያንን ያደረገው ሰው ምናልባት እንደ ስብራት እንኳን ቢያየው ያንን ጋብቻ ወይም መዋለድ ያን ያህል አውጥቶ ብዙ ሊተርክበት ሊናገርበት የሚችል ነገር አርጎ ላያየው ይችላልና ከዛ የመነጨ ይሆናል ሚል ግምት ነው ያለኝ በበኩሌ። ጋብቻውንና መዋለዱን እኮ ማወቁን እንመለከትም ነው እኔ ደግሞ የምለው። እንደውም የኢትዮጵያን መንግስት ውድቀት ሳይቀር አሁን የጣሊያንን ጦርነት በደቡብ በኩል ያደረገውን ወረራ የመሳካት ምክንያት ህዝቡ የመንግስቱ ባሪያ ሆኖ ስለኖረ ባሪያ ሳዳሪ ስለነበሩ ነው ህዝቡ ከጣሊያን ጎን ሊወግን የቻለው ብሎ የባርነት ስርዓት ነበር። ያ የባርነት ስርዓትም የኢትዮጵያ መንግስት ለመሸነፉ ምክንያት ተደርጎ መጽሐፉ ላይ ተጠቅሷል። ግን እውነቱ እንዲያውም በሰሜን ጦርነት አልነበር ወይ መስፋት ጣሊያን ባጭር ጊዜ ግስጋሴ ያደረገው? አዲስ አበባ ሲገባ ጣሊያን ጣሊያን ሀረር ገብቶ ነበር ወይ በደቡብ በኩል? የሰሜኑ ወረራ አዲስ አበባ ደርሶ የደቡቡ የሚፈልገው ያክል ግስጋሴ አድርጎ ነበር ወይ? እሱ የሚለውን አይነት ነገር ነበር ወይ የሚለው ራሱ መጠየቅ ያለበት ጥያቄ ስህተት ነው እሱ ራሱ። ሁለተኛ ባሪያን በተመለከተ የሚተነትንበት መንገድ ከዚህ ቀደም በውይይቶችም አንስተነዋል። በነገራችን ላይ ብዙ ሰዎችን በተለያየ ቦታ ጽፈውበት አይቻሉ። በትክክል ባሪያን አገልጋይን አሽከርን ቀላቅሎ ነው የሚመለከተው አንደኛ። ሁለተኛ ባሪያ ብሎ እሱ ያስቀመጠው ልክ ከሌሎች የአፍሪካ ሀገሮች በአውሮፓውያን ተወስደው አሰቃቂ ስራ እንዲሰሩ ይደረጉ የነበሩትን ሰዎች ቀጥታ አምጥቶ ነው እዚህ ላይ ለመግጠም የሞከረው። ይሄ ሀገር በተለያየ ጊዜ የባሪያ ንግድ የሚከለክል አዋጅ በይፋ አውጥቶ የሚያውቅ ነው። ሌላውን ተው፣ አሁን ሰው የሚናገረው ብዙ ጊዜ የምኒልክን ከዛ በፊት የነበሩትን የቴዎድሮስን የዮሐንስን ነው። ኖ በመካከለኛው ጊዜ ገላውዲዮስ ከአህመድ ግራኝ ወረራ ማግስት ስልጣን የያዘው የልብነ ድንግል ልጅ የነበረው አጼ ገላውዲዮስ ባርነትን የሚቃወም ባሪያ የሚሸጥን ግደሉት የሚል አዋጅ ያወጣ መንግስት ነው፣ ያወጣ የጥንት መንግስት ነው። በረዥም ጊዜ ታሪኩ ባርነት መሸጥ ይቁም ብሎ በአዋጅ ሲያወጣ የኖረ መንግስት ነው። ይሄ በይፋ የተጻፈ ወረቀትና ማስረጃን ልታይ ሳትፈቅድ የነበረውን ሁሉ አንተ ስተትህ ትክክል እንዲሆን የአገሩን ስርዓት ሁሉ የጌታና የባሪያ ብቻ አድርጎ መበየን ራሱ ኃላፊነት የጎደለው ተግባር አይደለም ወይ? እና እዚህ ላይ እንነገልብልና አይ ቲንክ እንደው ለእኔ ለማጠቃለል መጽሐፉ ቅድም ያልኩት ነገር ነው። በምድብ ደረጃ የግለ ታሪክ ነው፣ የኢትዮጵያ ታሪክ ክለሳ ነው፣ የፖለቲካ ታሪክ ነው የሚለው ላይ ገና ምንም የተገለጸልኝ ነገር የለም። ነገር ግን አንደኛው ችግር አድርጌ የማየው ይሄ የሶርስ አጠቃቀም የምንጭ አጠቃቀም ላይ ድፍረትና ብዙ ጉድለት አለ። ምክንያቱም እንዲህ አይነት ትልቅ ሀገራዊ ፋይዳና ፖለቲካዊ ታሪካዊ ትርጉም ያላቸው ጉዳዮች ላይ ድምዳሜ ላይ ለመድረስ ከአንድ ከሁለት በላይ ከሶስት በላይ አሁን ኖርማል መደበኛ እነዚህ ፕሮፌሽናል ሂስቶሪያንስ አንድ እንደዚህ አይነት ነገር ላይ ለመድረስ ከሶስት ከአራት በላይ የማጣቀሻ እንትኖች ሶርሶችን ይጠቀማሉ። መጽሐፉ ይሄ መጽሐፍ ብዙዎቹ እንትን ላይ ድምዳሜዎች ላይ የምታየው ነገር ፕሮባብሊ አንድ ወይም ሁለት ወይም ደግሞ የራሱን የአንዳርጋቸው ነው ዘግ ግምቱ ይሄ ትዝብቶች ከዛም በጣም ካለፈ ደግሞ እንዲህ ሊሆን ይችላል የሚል የራሱን እንትን የሚጨምርበት ይሄ አንድ ትልቅ መጽሐፉን እንትን ያደርገዋል፣ ይባላል ደካማ ያደርገዋል እንትን እንዲያደርገዋል። ሌላው ቅድም ያልኩ ነው የኢትዮጵያ ታሪክ እንትን ውስጥ ሲጀመር የምንጭ እነዚህ ማጣጣል የኢትዮጵያን ታሪክ የነበረውን ታሪክ የነበረውን እንትን በማጣጣል የሚጀመር የታሪክ የመጽሐፍ እንትን ኢትዮጵያን ታሪክ ለማበላሸት ካልሆነ በስተቀር ኢትዮጵያን ታሪክ ወደማሆን እንትን ለሚፈለግ ትርጉም ወደ መውሰድ ካልሆነ በስተቀር ምንም እንትን የለውም። እና ይሄኛውን መጽሐፍ ላይ ያየሁት ነገር ይሄ ነው። እና
እኔ ከሞላ ጎደል ያለኝ ኦብዘርቬሽን ይሄ ነው። ብዙ የሚጎዱ ነገሮች አሉ እና ይሄ ነው ተብሎ ለእንትን ለማድረግም ትንሽ አስቸጋሪ ነው። እሺ አመሰግናለሁ። ከጋሽ አሪፍ ጋር የተወሰነ የቀሪውን የቤታችን ክፍል እንቀጥላለን። አመሰግናለሁ ለመካፈለ። ብዙ ነጥቦች እጅህ ላይ እንዳሉ አውቃለሁ ጋሽ አሪፍ፣ እና የተወሰኑትን ቢያንስ በኋላ በስፋት ቁጭ ብለህ በደንብ አደራጅ ታስከተጽፈው ባለው የተወሰኑ ነጥቦችን እንድናነሳ ነው። አንዱ ሀሳብ ብትሰጥበት ደስ የሚለኝ ወደ ዝርዝር ጉዳዮች ከመሄድ በፊት ለግለሰቦች ሰብእና ተጠንቀቋል ወይ አቶ አንዳርጋቸው በዚህ መጽሐፉ ላይ በህይወት ያሉም የሌሉትንም ሰዎች በተመለከተ ሲጽፍ ለተክለ ሰብእናቸው ለስማቸው ተጠንቅቆ ነው ወይ የጻፈው? እዚህ አክቹዋሊ እኔ አንብቤ እንደ ጨረስኩ እህቴ አውሮፕላን ላይ እያነበበች መጣችና አንዳርጋቸው ይሄ ጓደኛ ልክ እንዳንተ አይደለም እንዴ እንደመጣ ነው የሚናገረው ምናምን አለች። ምን ነው ለምን እንደዚህ ትያለች ስላት፣ አሁን መጽሐፉን እያነበብኩ ነው የመጣሁት እንትኖቹን ግለ ታሪኩን እየለየሁ የግርጌ ማስታወሻዎቹን እየተውኩ ነበር ያነበብኩት። እና አሁን ስለ አቶ ወልደ ማኑኤል የሚያነሳው ትክክል ነው? የአቶ ወልደ ማኑኤል ልጆች ቤታችን አመድ ላይ ሳጠራና ላስቲክ ለብሶ ነው የኖር ነው ኢቭን አባታችን ምክትል ሚኒስትር ነበር ብለው እንደዛ የሚያወሩ ይመስለዋል፣ አስፈቅዷቸዋል ምናምን ምናምን አይነት ነገር አለችኝ። እና አንተ እንደዚህ ብትጽፍ እኛ አናቀውም የሰራተኛችን ልጅ ነበር ከአባቱ ማን እንደሆነ አናቅም ብለን ነው ምንክድህ ነገር አለችኝ። እና እንግዲህ ለቤተሰቦቹ ሲሆን ምን ያህል ከባድ እንደሚሆን መረዳት ትችላለህ፣ በመጽሐፉ ላይ የተጠቀሱት ቤተሰቦች ማለት ነው። በአጋጣሚ ሆኖ የአንዱ መጽሐፉ ላይ በጣም የሚጠቀሰው የመኢሶን አባል የሆነው የአክስቱ ልጅ አለ ከፈረንሳይ የገባ የነ ኃይሌ ፊዳ ጓደኛ፣ የእሱን ወንድም አግኝቼ የአይነት ተመሳሳይ ቅሬታ ሰምሃው እንደነበረው ለመስማት ችያለሁ። እና ይሄ ነገር እኔ እንትን ነኝ የተከፈለ ልቦና ነው ያለኝ ልበል። በአንድ በኩል ትግል ውስጥ የተሳተፉ ሰዎች አገርን ትውልድን የሚቀይር ነገር ላይ ስለተሳተፉ በስማቸው ተጠርተው የሚታወቀው ነገር ቢጠቀስ ተገቢ ነው የሚል እምነት አለኝ። ይህንንም አያምኑ ብዙ ኢትዮጵያውያን አሉ። ምክንያቱም የመንግስት ሰራተኛ ስለሆንኩ ይህንን ታሪኬን ተናግሬ አሜሪካ ስላልገባው ችግር ይፈጥርብኛል ምናምን የሚል አይነት እንትን ያላቸው ፍርሃት ያላቸው ያ ሰምሃው ለእኔ በትግል ውስጥ የተሳተፉ ሰዎች ቢጠቀሱ ከሁለቱ አንጻር ይታይ ከሁለቱ አንጻር ከዛ አኳያ። ከዛ ውጭ ግን አሁን በቤተሰብ ደረጃ ወንድም እህትህንም ጭምር እንደዚህ የትምህርት ውጤታቸው እንዲነበር እንደዛ አልነበር ምናምን የሚል በአንድ በኩል ያንዳርጋቸውን ደግነት ያሳያል። ከቤተሰቡ ጋርም ያለውን ግንኙነት በጣም ቅርብ ስለሆኑና ስለሚተማመኑ ወይንም እሱን ከፍ አድርገው ስለሚያዩት ከእሱ የሚመጣ ግፊትን ለመቀበል የሚችል ቤተሰብ ስለሆኑ ነው ብለህ መገመት ትችላለህ። ግን ኖርመል በሆነ የቤተሰብ ግንኙነት ውስጥ ግን ያ ከባድ ይመስለኛል። አንዲያ ሁለተኛ አንድ ደግነት ያልከው በአንጻሩ በሌላ በኩል ታይቶ ምንም አታመጡም ከሚልስ የሚጻፍ ሊሆን አይችልም ወይ? እሱ እንግዲህ አይ ቲንክ ቤተሰቦቹን ኢቨን ኢንተርቪው ማድረግ ምን ተሰማችሁ በዚህ መጽሐፍ ላይ እንዲህ ነው የሚለው ስለ አባታችሁ እናታችሁ ስለ እናንተም የትምህርት ሁኔታ ምናምን የተጠቀሰው እንዴት አገኛችሁት ምናምን አይነቱ አሁን የፈረንጅ ሚዲያ ቢሆን በዛ ደረጃ ገብቶ ዲል ያደርጋል ብዬ አስባለሁ። እና ሜቢ ያ ራሱን የቻለ ነገር ይፈልግ ይሆናል። አንድ ሌላ ነገር የዚህ የግለሰቦች ባልከው ለምሳሌ ስለ አንድ መብረቁ የሚባል ሻምበል አመሀ የሚባል የኢህአፓ የከተማ ትጥቅ ትግል ውስጥ በጣም ስሙ የሚወደስ ጀግና አለ። አይ ቲንክ የንዑስ ደርግ አባል ነበር። ኋላ ህቡ ገብቶ አንደርግራውንድ ገብቶ የኢህአፓን አጥቂ ቡድኖች ይመራ የነበረ ሰው ምናምን ነው። አሁን ስለ እሱና ከእሱ ጋር የነበረ ተፈሪ መኮንን የእኛ የሁለት ክላስ ጁኒየራችን የነበረ ጥበበ በንቲ ስለሚባል ልጅ ያነሳል። እንትናቸውን ያደረጉትን ተጋድሎና ስራቸውን አድቬንቸራቸውን ይናገራል። ግን አይ ቲንክ ከጥበበ ጋር ኋላ አንዳርጋቸው በኤርትራ በኩል አድርጎ አሲምባ ሲደርስ
የኢሃፓ ጦር ተሸንፎ ኤርትራ ከገባ በኋላ ናሲም ባይደረሰው እነ ጥበብ ደግሞ የነበሩባት ዩኒት ውስጥ ከቲፒኤልኤፍ ወታደሮች ጋር በነበረው ጦርነት ጥበበ ይማረክና ዴን አንዳርጋቸውና ጥበበ ይገናኛሉ። እነ መለሳ ይገናኝተዋቸው ይመስለኛል ድርጅት እንዲመሰረቱኛ ኢህዴንን ከመመስረታችን 2-3 ዓመት በፊት ማለት ነው። እና እኛ ያረግነውን አይነት ሙከራ 2-3 ዓመት በኋላ በፊት አስቀድመው ይሞክራሉ። እዛ ላይ ያልተግባቡበት ነገር አለ። ግን ይሄ ታሪክ ያንዳርጋቸው መጽሐፍ የሚያቆመው 1970 ላይ ነው። 1970 ላይ የሚቆም መጽሐፍ ላይ ስለ ጥበበ ተጋድሎች በጣም አድንቆ ከጻፈ በኋላ እስከ ሁለተኛው መጽሐፍ ጠብቆ በሚቀጥለው ቅጽ ውስጥ ጥበበ ጋር ያልተግባቡበትን ነገር ከማቅረብ ይልቅ ጥበበ በሌላ ታሪካዊ ሁኔታ እንዴት አይነት ሴረኛና መጥፎ ሰው እንደሆነ ተረድቻለሁ አይነት ነገር ብሎ ይሄ ተክለስብና እርድ አይነት ነገር ካራክተር አሳሲኔሽን ሲያረግበት ታያለህና እንዳንባቢ ሆነ ስታየው አሁን የኔን ያህል ታሪኩን ወደ ኋላ ሄዶ ደግሞ ሁለተኛው ቅጽ ውስጥ ምን ሊባል እንደሚችል መገመት ለማይችል ሰው እንደዚህ ጋር በጣም ሲያደንቀው የነበረውን ሰው እንዴት አድርጎ ነው እንዲህ አይነት ካራክተራይዜሽን የሚያካሂደው ሚል ጥያቄ ይነሳልና ከዛ አይነት ህጸጾች አንዳርጋቸው ራሱን መቆጠብ ነበረበት ብዬ አስባለሁ። በበኩሌ እርግጠኝነቱስ አያሳስብም ወይ? ማለት እርግጠኝነቱ ማለት አንድን ነገር ሲል የሚልበት የእርግጠኝነት መጠን አሁን አማራ ኬት ወዴት የተሰኘ መጽሐፍ ላይ ዛሬ በተደጋጋሚ ስለተነሳ ልጥቀሰውና ኢትዮጵያዊነትን በተመለከተ እዛ መጽሐፍ ላይ የተጻፈው ነገር በጣም የሚያስደነግጥ ነገር ነው። በመሰረቱ በሶስት የሚከፍለው ነገር አለ። ኢትዮጵያዊነት የሚባል ማንነት የለም ይላል። እንግዲህ ይሄ ብዙዎች የሚያውቁት አንዳርጋቸው ይለዋል ብለው የሚገምቱት ነገር አይመስለኝም ያንን መጽሐፍ ካላነበቡት በስተቀር። እና ኢትዮጵያዊ ማንነት የለም፣ ካለም ከአንድ በላይ ከሆነ ብሔር የተፈጠሩ ሰዎች ለራሳቸው የማንነት ቀውስ ሲሉ የፈበረኩት ነው ይላል። አለ ከተባለም በህግ ነው ያለው፣ ዜግነት ነው እንጂ ትውፊት የለውም ይላል። ይሄ ለኔ በጣም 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 ከባድ የሆነ በአሁን ወቅት በኢትዮጵያ የፖለቲካ ውስጥ በዚህ በግራው ጫፍ ላይ የሚገኙ ሰዎች የሚሉት አተያይ ነው። ከዛ በኋላ የተጻፉ ነገሮችን መድረኮችን የትግል ታሪኩን ምኑን ምኑን በኋላ ደግሞ ላንቺ ነው ኢትዮጵያ የሚለውን ዘፈን ግጥም የደረሰ ሰው መሆኑን ስታስብ ላንቺ ነው ኢትዮጵያ ውስጥ የተጻፉትን ቃላት የመስዋዕትነት ጥሪ ስታይ እዛ ውስጥ የምታየው ጽንፍ ደግሞ ሌላ ዓለም ይሆናል። አሁን እዚህ ውስጥ ደግሞ የኢትዮጵያን ታሪክ ባጭሩ የባርነት ታሪክ አድርጎ ለመበየን የሚሄድበት እርግጠኝነት ይሄ እርግጠኝነት የሚያሳስብ እርግጠኝነት አይደለም። እንግዲህ ይሄ አንዳርጋቸውን አታውቀውም፣ በባህሪው በዛ አይነት እርግጠኝነት ነው ህይወቱን የሚመራው ማለት ይቻላል። በአንድ ወቅት የሚይዘውን አስተሳሰብ በፍጹምነት ነው የሚይዘው፣ በፓሽን ነው የሚይዘው፣ በሙሉ አቅሙ ነው የሚሄድበት የአይነት ነገር አለው። የዚህ ይሄ በተለያየ መልክ ኢቭን ከወጥ ስራም ሙዚቃ ማዳመጥም ወይ ምናምንም አንድ የሙዚቃ ጃንራ እንበል ለምሳሌ ክላሲካል ሚውዚክ የሆነ ሰው ኢንትሮዲውስ ቢያደርገው ያንን ክላሲካል ሚውዚክ የሚያዳምጥበት ጊዜ ጥልቀትና ፓሽኑ የሚያወራው ያን ሰሞን የሚያወራው ምናምን አይነት ሁሉ በዛ ላይ አይነት የምግብ ስራም ከሆነ እንደዚሁ የአይነት እንትን አለው የአይነት በአንድ በኩል የዮጊ ባህሪ ልትለው ትችላለህ። አንድን ነገር በሙሉ ኮንሰንትሬሽን በሙሉ አቅም በሙሉ ምናምን የማድረግ እና ግን ደግሞ እንግዲህ ያንን የሚጻረር ነገር ውስጥ ደግሞ ሲገባ በተለይ ደግሞ ጊዜ ወስዶና ረጅም አስጠንቅሮ አስቦበት ተጨንቆ አልቅሶበት አይነት ነገር የቀየረው ካልሆነ በውስጡ የሚፈጥረው ምስቅልቅል ምን ይሆን ብለህ ስታስብ እንትን ያደርግሃል፣ ትንሽ የሚረብሽህ ነገር አለው። የዚህ የመጀመሪያው መጽሐፉ ላይ አማራ ከየት ወዴት፣ በብዙ መልኩ ያ ጽሁፍ መለስ ራሱ ጽፎ ልኮልናል ብለን የምናስበው በዳዊት ዮሐንስ በኩል የተላከልን ጽሁፍ ነበረ ከተሻለ ጥበቡ ጋር
ክርክር ያደረጉበት በኢትዮጵያ ናሽናሊዝም ላይ ያኔ ከነ እንድሪያስ ከነ ብርሃኑ ጋር እምቢልታ ሚል መጽሔት እናወጣ ነበር እና እዛ እምቢልታ መጽሔት ላይ መለስ የሚከራከረው በዛ ሰዓት እንግዲህ ዳዊትም ሊሆን ይችላል እርግጠኛ አይደለንም ግን ሰምሃው የመለስ ነው ብለን ማመን ፈልገናል በዛ ሰዓት የነበረው ክርክር ምንድነው ይሄ አሁን አንተ አንዳርጋቸው ብሎታል መተለው ነገር የኢትዮጵያ ናሽናሊዝም ይባል ነገር የለም ካለም ህገመ የተጻፈ ነው ስለ መጽሐፉ ላይ ያለው ሰው ቼክ ሊያርገው ይችላል ካለም ህገ መንግስታዊ ዜግነት ነው ይሄ ዜግነት ደግሞ እያንዳንዳችን ትግሬ አማራ ማንነት መጀመሪያ ኖሮን ዜግነቱን በምንወስደው ፓስፖርት ላይ እንደ አንድ መስመር ዜግነት ኢትዮጵያ የሚል ሊኖረን ይችላል ሁላችን ሼር ምናረገው ነው የሚል አይነት ነገር እና ኢትዮጵያ ይሄ በታሪኳ የመጣችበትን መንገድ በመጀመሪያ ሮማውያን ከዛ እንትኖች ምንድናቸው ግሪኮች በ ሙስሊሞች በናምን ውስጥ የነበራትን ቦታና የምትታይበትን ክብር በመጽሐፍ ቅዱስ የምትነሳበትን ምኑን ያንን ቦታ ያለ መስጠት ነገር አለ ወራዝ እንደነ ዶናልድ ሌቪን አይነት ሰዎች እንዳውም ይሄ ሀገራዊ ናሽናሊዝም ከማንም ዓለም ቀድሞ የነበረው ኢትዮጵያ ብቻ ነው ብሎ የሚከራከሩ ምሁራንም አሉ በዚህ ጉዳይ ላይ እና ምክንያቱም አሁን ሌቪን በዚህ ላይ ምን ይላል አክሱም ከፈረሰ በኋላ 8ኛው 9ኛው ክፍለ ዘመን አካባቢ የአክሱም ስልጣኔ ከፈረሰ በኋላ የተነሱ የኢትዮጵያ ነገስታት በሙሉ ከአክሱም ጋር ያላቸውን ቁርኝት በኢትዮጵያዊነት አማካኝነት ስለነበር ያቆርኝታቸው ዘውድ ለመጫን አክሱም ድረስ ጉዞ ያደርጉ ነበር ብሎ ይገልጻዋል ለምሳሌ እና ያ አይነት እንትን አለ ሶ ይሄ አንዳርጋቸው እንዴት ነው ካንዱ አመለካከት አስተሳሰብ ወደ ሲሻገር በዚያው ጥንካሬ በዛው ፋሽን በዚያው ግለት የሚያረጋው የሚለው ሞር የፐርሰናሊቲው ኤክስቴንሽን ነው የሚመስለኝ እንግዲህ አንዱ አሁን ይሄን ውይይት እኔ ለማድረግ የመረጥኩት እስካሁን የጻፈው ነገር 1970 ላይ ያቆማል 1970 ማለት ገና አንዳርጋቸው የ24 አመት ልጅ ያለ ነው ከዛ ወዲህ ሌላ የ45 አመት ታሪክ አለ የ40 አመት ታሪክ አለ እና ሌሎች 3 4 ቅጾችን እንድንጠብቅም ነግሮናልና ምናልባት አሁ ያሁኑ መጽሐፍ ላይና ከዚህ በፊትም የነበሩት ላይ የሚቀርቡት ትችቶች የሚቀጥሉትን መጽሐፎችና ቅጾች ደግሞ ይበልጥ ጠንቀቅ ብሎ እንዲያዩ ይረዳዋል ብዬም አምናለሁና በጣም በፊልፊት በፍቅር የሚደረግ ክርክር መኖር አለበት ብያስባለሁ ዳኝነቱ ይረብሻል መጽሐፉ ላይ ያየው አንድ እሱን ማንሳት የሚቻል ይመስለኛል ብዬ ነው በዚህ መጽሐፍ ላይ የዳኝነት ስፍራው የአቶ አንዳርጋቸው እንግዲህ ከባህሪ የሚመነጭ ነው የያዘው ነገር ፍጹም አርጎ የማየት ነገር አለው በጽሁፉም ላይ ታየዋለህ እና ይመስለኛል ለሚል ነገር እንኳን ቦታ ያለ መስጠት አይነት ነገር ለምሳሌ አሁን ስለ አዲስ አበባ ሲያወራ አንድ ቦታ ምን ይላል የጎረምሳ ወታደሮች የጦር አለቆችና በጋዞች ከተማ ነበረች የወንዶች ብቻ ከተማ ምን ይመስላል ብሎ ይጠይቅና በከተማዋ ከወትድርና በቀር ምንም ስራ አልነበረም በዚህ ወታደሮችና የወንዶች ከተማ በፍጥነት የተስፋፋው ስራ የጠላና የጠጅ ቤት እንዲሁም የሴተኛ ዳሪነት ስራ ነበር ባጭር ጊዜ ውስጥ አብዛኛውን የከተማዋን ወንድ የሚያሰቃየው በሽታ የአባላዘር በሽታ ሆነ ይላል እንዴት አድርጎ ነው አሁን አብዛኛውን ወንድ የሚያሰቃየው በሽታ የአባላዘር በሽታ መሆኑን ሊያቅ የሚችለው በየትኛው ጥናት የተደገፈ ነው ወይራዝ እንግዲህ ኢትዮጵያ አሁን አዲስ አበባን ብትወስድ 44 ታቦቶች ናቸው መጀመሪያ ከተመሰረቱት ነገሮች አንዱ በአመት ውስጥ 200 ቀናት ወይም 150 ቀናት ጸሎትና ጾም የሚያረግ ሰው ራሱንም ከወሲባዊ ግንኙነቶች የሚቆጥብ ሰው እንደ አብዛኛው ያባለ ዘር በሽታ ተጠቂ ሊሆን የሚችልበት እድል እንዴት ነው ደግሞ እኛ ምናቃቸውን የአባቶቻችንን ብቻ ሳይሆን ከነሱ በፊት ደግሞ የነበሩት አባትና አያቶቻቸውን ደግሞ ስታይ ይበልጥ ኮንሰርቫቲቭ ምናምን ይሆናሉ ብለህ ታስባለህና አንድ ያ ነው ሁለተኛ
እውነት ነው ወይ አዲስ አበባ ወታደርና ሴተኛ ዳሪ ጣላ ጣማቂና ኮማሪ ብቻ ነው ወይ ነበረው? ይሄ አይሆንም ብዬ ማስበው ለምንድነው? አዲስ አበባ ዝም ብሎ ከሰማይ ዱብ ያለ ከተማ ሳይሆን ከእንጦጦ ተራራ 10 ኪሎ ሜትር የማይሞላ ቦታ ነው 4 ኪሎ መጥቶ ያረፈው። ቤት እንደለቀቀ ሰው ማየት ይቻላል። ሶ ያን ብቻ ሳይሆን ከእንጦጦ በፊትም በመቶ ኪሎ ሜትር ርቀት ውስጥ ነው ከደብረ ብርሃን ወጨጫ ምናምን በተለያዩ ቦታዎች የመንግስታዊ እንትኖች የነበሩትና በመሬት የተሰራ ከተማ ነው። ንጉሱ ናቸው እኮ የሚያበረታቱት እትጌቱ ናቸው እኮ ያበረታቱት እዚህ ጋር ቦታ ስሩ እዚህ ጋር ቤት ስሩ እዚህ ጋር እንዲህ አድርጉ ተብሎ የተሰራ ከተማ ነው እኮ እና አሁን እንዳልገዙ እንትኑን ለመጨመር ብዬ ነው አሁን ለጥብ ለማጠናከር ብዬ ነው እና የአዲስ አበባ አፈጣጠር ያንን እንድትል የሚያስችል አይደለም። ሁለተኛ በኢትዮጵያ ውስጥ ደግሞ የሴተኛ አዳሪነትን እንደ ስራ እንደ ንግድ የወሲብ ንግድ የመጣበት ጊዜን ስትመለከት አንደርጋቹ ከተቀሰው ጋር የሚገጠም አይደለም። አክቹአሊ አንዳንድ ጥናቶች ምናልባት ከጣሊያን መምጣት ወዲህ ለጣሊያን ወታደሮች ሲባል የተስፋፋ ኢንዱስትሪ ሆናል ሚል ግምቶች ያሉ ይመስለኛል። ግምት ብቻ ሳይሆን ከዛም አልፎ ጥናቶች ያሳዩትም እሱ ነው። አሁን የህክምና ታሪክ ጽፈዋል ዶክተር መሰለ በጽሁፎቻቸው ላይ ያመለከቱት ነገር አለ። በዚህም ዝግጅት ላይ ጠቅሰውት ነበረ እና ከዚህ በፊት በነበሩ ውይይቶቻቸውም ላይ ጽሁፎቻቸውም ላይ ያመለከቱት ነገር እሱን ነው። እንደዚህ ጣሊያን ነው ይዞት የመጣው ይህን ነገር። ጣሊያን ይዞት የመጣ በሽታ አለ፣ እዚህ ሀገር የቆየም በሽታ አለ። ግን በመደበኛ መልኩ ሴተኛ አዳሪነትን እንደ ስራ በይፋ ማለት እንዲህ እንደ የከተማው አንድ ገጽታ ሆኖ መታየት የጀመረው በጣሊያን መምጣት እና ከዛ በኋላ ባለው ጊዜ ነው። አንድ እንትን ለምሳሌ በዚሁ በፍጹምነት ከሚያደርጋቸው ንግግሮች አዲስ አበባ ላይ ልመለስና ኢኮኖሚውን በሚመለከት ለምሳሌ ምን ይላል አንዳርጋቸው? አዲስ አበባ በዋነኝነት በከተማ የነበረውን ኢኮኖሚ የሚያንቀሳቅሰው ከየባለ ሀገሩ እየተሰበሰበ ከተማ ላይ በወታደሮች ሲጠፋ የነበረ ገንዘብ ነው። ይህ የተጣመመ የከተማዋ የእድገት አቅጣጫ እስካሁን ዘመን ድረስ አልተቀየረም። ለከተማ ልማት የሚወጣው ወጭ በከተማው ከተሰበሰበ ገቢ አይደለም ይላል። ይሄ አሁን በጣም አወዛጋቢ ብቻ ሳይሆን ተገቢም ያልሆነ የሚመስለኝ፣ ምክንያቱም ዝም ብሎ በቀላሉ ጉግል ገብቼ ቼክስ አድርግ በ2017-18 የበጀት አመት አዲስ አበባ ከታክስ ብቻ የሰበሰበችው 8.5 ቢሊዮን ዶላር ነው። ይሄ 8.5 ቢሊዮን ዶላር ከሚያስፈልጋት በጀት 80%ውን ይሸፍናል። ስለዚህ ከገበሬዎች ተነጥቆ የሚመጣ ታክስ ነው ከተማዋን የሚያስተዳድራት የሚለው ነገር በጣም በጣም እንትን ያደረገ ነው። ትክክል ያልሆነ ነገር ነው። አንድ በጣም ጥሩ አንዳርጋቸው ሲያነሳ ያየሁት ነገር አባቱና ጓደኞቻቸው ወይም ወላጆቹ ልበል እናትየውም አብረው ነው የረፍት ጊዜያቸው የሚያሳልፉት፣ አንዱ የሚያዘወትሩት ስፖርት እንትን ነበር ይላል፣ የካርታ ጨዋታ። ሁለተኛው ይህን ካርታ ጨዋታ እየተጫወቱ የሚያደርጉት የመንግስት አሜታ ነው ይላል። እና ከዚህ ይሄ በአዎንታዊ ነው ያየሁት። አክቹሊ ይሄ በተለያየ ጊዜ ካንተ ጋርም ስናወራ ማነሳው የባለቤትነት ጥያቄ ነገር መንግስት ሁሉን ነገር እንዲያቀርብ ካላቀረበም ደግሞ ተደብቀህ በቤትህ ከማማት ውጪ እንደ ዜጋ መብት ያለህና እንዲለወጥ አስተዋጽኦ ማድረግ ምትችል የህብረተሰቡ ህይወት የሚመለከትህ የሚያገባህና በተወፋይነት በፈቃደኝነት ራስህ ምትገባበት አድርጎ ያለማየቱ ፕሮብለም ያየው ችግር ነው። ኤንድ ተገቢ ሂስ ነበር ብዬ አስባለሁ። ለምሳሌ ቅድም ስለ ትምህርት ቤቴ ሳነሳ አቶ ሙሉጌታ አባቂጤ የሚባሉ የከፋ ሰው ያቋቋሙት የግል ትምህርት ቤት ውስጥ ከአንደኛ እስከ ስድስተኛ ክፍል ራስ አበበ አረጋይ ትምህርት ቤት ውስጥ እንደ ተማርኩ አውስቼ ነበር መሰለኝ። አሁን እኚህ ሰው የስፖርት መምህር ናቸው። አርበኞች ትምህርት ቤት አንደኛ ደረጃ ትምህርት ቤት ነው።
የአንደኛ ደረጃ ትምህርት ቤት ስፖርት መምህር ደሞዛቸው ቢበዛ 200-250 ብር ነው። ግን ከዛ አልፈው ቤት ተከራይተው የግል ትምህርት ቤት ኒድ እንዳለ ስለሚያቆና መንግስትን ብቻ መጠበቅ ተገቢ አይደለም ብለው ስላሰቡ ለሌሎች መምህራንና ዳይሬክተሮችም የሥራ እድል የሚፈጥር ያንን ትምህርት ቤት መክፈት ይችላል። እንደው ፍላጎቱ ሲኖረን ምን ማድረግ እንደምንችል ለማሳየት ነው ይሄን ምለው። የባለቤትነት ስሜት ሲኖረን ወራዝ እኚህ ሰው የጅማ የከፋ ሰው ናቸው። ወራዝ ጅማ አባ ጅፋር ያንን ሁሉ በባርነት ንግድ ያጠራቀሙትን ወርቅና ሀብት ይዘው አንድም ትምህርት ቤት ለመክፈት ፈቃደኛ የነበሩ አይመስለኝም። አላቅም ቢያንስ ወይንም ትግራይ ብትሄድ የትግራይ መሳፍንት ያንን ያረጉ አይመስለኝም። ወይንም ወለጋ ብትሄድ የወለጋ ሰዎች መሳፍንት ያን ያረጉ አይመስለኝም። እንግዲህ ለከላቋቸው ሚሽነሪዝ ናቸው ትምህርት ቤት ለከፈቱት። ሶ አይ መልካም ነው። እንግዲህ ቀሪ መጠቅለያ ነጥቦች እንደዚህ ላይ ቢነሱ ለአሁን እየተነበበ ስላለ መጽሐፉ ጥሩ እይታ ይሰጡ የምትላቸው አንዱ ሶስት ነጥቦች አሉ ከሆነ እነሱን እናከለና ዋናው ይሄንን መጽሐፍ ተከታታዮች ስታነቡ በአምሮቸው ውስጥ በታደርጉ የምንመርጣቸውን ነገሮች ነው ያነሳን ያለነው ዛሬና እሱን ማድረግ ይቻላል ይመስለኛል። እንግዲህ ይሄንን ስራ በተከታታይ ሰርተናል አስፈልጊም ይገባልም ብለን እናምናለን። ምክንያቱም አቶ አንደርጋቸው ያለው የፖለቲካ ካፒታል ሰዎች እሱን የሚመለከቱበት መንገድ መጽሐፉ በመገናኛ ብዙሃን ያገኘው ሽፋንና በመጽሐፉ ውስጥ የቀረበው ይዘት መጽሐፉን በሚገባ ትኩረት ማየት እጅግ ያስፈልጋል። በትውልድ ውስጥ ሊፈጥር የሚችለውንም አሉታዊም አለፍ ብሎ አዎንታዊ የሆነውንም ነገር እንደሚገባ ማየት ያስፈልጋል ብሎ በማሰብ ነው። እና እስቲ እንግዲህ ቀሪ የተወሰኑ ነጥቦች የምታክልልን ከሆነ እነሱን እንግዲህ የተወሰኑ ብዙ ለአንዳርጋቸው ወደፊት ስራው የሚጠቅመዋል ብለን ያሰብናቸው አንባቢዎችም ሲያነቡ ሌላ ሶስተኛ አይን ይዘው ሊያነቡት የሚያስችላቸውን ነገር ከመጠቆም አኳያ ጭምር ነው ያነሳ ነው። ብዙ ጥሩ ነገሮችም አሉት ባይ ዘ ወይ ይሄ መጽሐፍ በተለይ የግለ ታሪኩን የቤተሰቡን ሁኔታ ሲያነሳ አባትየው እንዴት ከሀረር ሰው ተገዶ ሲወጣ ከወንድሞቻቸው እንደተለዩ ከእናታቸው እንደተለዩ ወንድሞቻቸው ላይ የደረሰው ግድያ ምን ኋላ ደግሞ ሚስታቸውን አግኝተው ቤተሰብ ሲመሰርቱ ልጆች ያሳደጉበት መንገድ በተለይ የልጅ አስተዳደግ ላይ አንዳርጋቸው ከራሱ ልምድ ተነስቶ የሚላቸው ነገሮች ወላጆች ሳያስቡት የሚሏቸው አንዳንድ አሉታዊ ነገሮች በሕፃናት ላይ የሚያሳድሩት የስነ ልቦና ችግር ምን ሊያደርስ እንደሚችል የሚያነሳቸው ነገሮች አሉ። በትምህርት ላይ ያልጎበዙ ልጆችን በመደብደብ በመግረፍ ማጎበዝ እንደማይቻልና ይሄ የሱ የቤተሰብ ህይወት ለዛ እንዴት ትምህርት ሊሆን እንደሚችል የሚያሳየው ነገር አለው። ስለ እናቱ ሲናገር የእናቶች እናት ይላቸዋል። ከሳዳም ሁሴን በፊት ይሄን ቃል የተጠቀምኩት እኔ ነኝ ብሎም ክሌም ያደርጋል። እና ይሄ እናቱ ኢቭን ዶ የአንድ ትምህርት ቤት መምህርትም ቢሆኑ ግን ኦልሞስት የትምህርቱ ቤቱ ርዕሰ መምህር አይነት በዲፋክቶ ማለት ነው በስልጣን ሳይሆን ሁሉ አይነት ችግሮች ወደ እሳቸው እየመጡ ምን አይነት መፍትሄዎች ይሰጡ እንደነበር ያኔ ልጃገረዶች ሲያረግዙ ምንም አይነት ህጋዊ የሆነ የማስወረድ እድል ስላልነበር የብዙ ልጃገረዶችን ይህን ችግር በማቃለል ደረጃ ይጫወቱት የነበረውን ሚና ብዙ ነገሮች ያነሳል። ብዙ ጠቃሚ የሆኑ ሀሳቦች አሉት። በመጨረሻ የዚህ የሸዋ ስልጡኖች የሚለው አንድ እንትን ምዕራፍ አለው እና እዛ የሸዋ ስልጡኖች ውስጥ ይሄ ትምህርት ሸዋ ውስጥ የተወሰነው በዘረኛ ወይንም ለአንደኛው ክፍል ለማድላት በነበረ ፍላጎት ሳይሆን ስቴቱ ከነበረው አቅም የመነጨ ነው ብዬ እንደ አዲስ ለማየት ፈቃደኛ ነኝ የሚል ጥሩ የሆነ እንትን ያነሳል። እና እነዚህ የሸዋ ስልጡኖች የሚላቸው የኦሮሞም የአማራም እና የሁለቱ ድቅ ሊሆኑ በኢትዮጵያ ቢሮክራሲ ውስጥ በተለይ አዲስ አበባ ላይ እና በየክፍለ ሀገሩም
ቢሮክራሲውን ያንቀሳቀሱ የነበሩ ሰዎች የነበራቸውን ሰብእና ቁመና የኃላፊነት ስሜት እና ይሄ እነሱ ጋር ያየነው ስሜት በጣም ትክክል ሆኖ ነው የተሰማኝ። ስርዓታዊ ግን አያደርገውም አይደል? አዎ ስርዓታዊ ሲያደርገው አላይም። ግን አሁን ለምሳሌ የኔን ቤተሰብ ሳይ የአይነት ነገር ነው ያየሁት። አንዳርጋቸው የሚለው ከነሱ ከአባቴ ከወንድሞቹ ያየናቸው ይሄ ለሀገር ጥቅም የመቆም የምናምን ነገር የስርዓቱ ከትምህርት ስርዓቱ ጀምሮ ያስተላለፈው ኢንከልኬት ያደረገው ያሳደረው ዲሲፕሊንና ኢትዮጵያዊነት ጋር ተያይዞ አብሮ ከኢትዮጵያዊነት ጋር ተዋህዶ የሰረጸ ስነ ምግባር እንደሆነ እና ያ ደግሞ እኛም ምናልባት አይዲዮሎጂካሊ ስህተት ነበራችሁ ልንባል እንችላለን። ግን አገር ተበደለ፣ ህዝብ ተበደለ ብለን ነው እዚህ ነገር ውስጥ የገባ ነውና ያን እንድናረግ ከአባቶቻችን ያየ ነው ያ የሀገር መውደድ ስሜት ያደረገውን አስተዋጽኦ በጥሩ መንገድ ይገልጸዋል። ቢነበብ የሚጠቅም መጽሐፍ ነው። ግን ስራስ እሱ ጋር እንዳል ይሄ አሁን ብዙ ሰዎች ስለ ዲሲፕሊን አንዳርጋቸውም ዲሲፕሊኑን በተመለከተ ያነሳቸው ነገሮች አሉ አሁን በጠቀስከው ክፍል ውስጥና ይሄ የመጣበትን ምንጭ ግን እንዳልከው ስርዓታዊ አድርገው ለመግለጽ ንፍገት አላሳየም ወይ ነው ለነገሩ። አጠቃላይ መረዳቱን ስታየው ለስርዓቱ ያንን ነገር ለመስጠት ባይፈልግ ምክንያቱ ይገባኛል። ትክክል ነው ይያልኩ አይደለም ግን ለምን እንዳደረገው ይገባኛል። ግን ወታደር ቤት ሲልህ አንድ ሰው ዲሲፕሊንን በተመለከተ የት ነበርክ? እዚህ ቤት ነበርኩኝ፣ ወታደር ቤት ሰርቻለሁ፣ ትምህርት ቤት እንደዚህ ነበር እንደዚያ ነበር ሲል በትምህርት ስርዓትም በለው በተቋማቱ ውስጥም በለው በቢሮክራሲ ውስጥም በለው ስርዓቱ እንደ ምንድን ነው በወጥነት ሊቀርጸው እንደሞከረ አንድ የክንውን መንገድ አድርጎ ሊቀበለው አይፈቅድም። መጽሐፉ ላይ እንደማየው ያለ መፍቀድ ሳይሆን ምናልባት የራሱን ቤተሰብና የወላጆቹን ጓደኞች ልምድ ያ ደግሞ በእነሱ ላይ በእሱና ወንድሞቹ በአባቱ ጓደኞች በእናቱ ጓደኞች ልጆች ላይ ለለውጥ ያሳደረውን ተጽዕኖ ያወራልና ተራምዶ ከዛ በላይ ሄዶ ይሄ ሀገራዊ መሆኑንም ሌሎች ክላስሜቶቼ እንደ ያሬድ አይነትም እንዲህ አይነት ረጅም የሆነ ለአገር በጎ የማሰብ ነገር ውስጥ የገቡት ከተመሳሳይ አስተዳደግ ሊሆን ስለሚችል ይሄ ሀገራዊ ነበር ብሎ መወያየት አልቻለም። ያ ግን ከንፉግነት ላይ ወጥቷል። ሌላ ቦታ ግን ደግሞ ይሄንን ሲያደርግ ታይዋላ። አሉታዊ በሆነው መንገድ ደግሞ የአያቱን አያት ታሪክ ጠቅሶ በጠቅላላ በኢትዮጵያ ውስጥ የነበረውን ሂደት ለመግለጥ የአንድ ከተማ ታሪክን ለመበየን የአንድ ቦታን ተግባር ለመበየን ደግሞ በቤተሰቡ ውስጥ ያገኘውን ታሪክ የአያቶች የጥጃ መሳሪያ ነበር ይላል አይደል? እንደ ፊንፊኔን እና ሌላ ቦታ የቤተሰብን ታሪክ ተጠቅሞ አገራዊ ታሪክን ለመበየን ሲሞክር እናየዋለን። ለዚህ ነው ይህንን ጥያቄ የምጠይቀው። እዚህ ጋር ሲደርስ አይልም፣ አንተ እንዳልከው አይልም። ይሄ ሀገራዊ ነው፣ የትምህርት ስርዓቱና መንግስታዊ ስርዓቱ በጋራ ተዳብለው የፈጠሩት ከኢትዮጵያ ብሔርተኝነት ጋር አንድ ላይ ሆነው ያመጡት ነገር ነው የሚል ሪፍሌክሽን አታይበትም። ግን ኢምፖርታንት ነው፣ እንደዛም ሆኖ ኢምፖርታንት ነው። ለአሁኑም ዘመን በጣም ጠቃሚ ነገር የሚያስተሳስረን የጋራ አገራዊ ማንነትና ብሔርተኝነት ሊኖረው የሚችለውን ጥቅም እነ ጠቅላይ ሚኒስትር አብይ ከዚህ መጽሐፍ ይማራሉ ብዬ ማሰብ እወዳለሁ። በኩል መጽሐፉን ሲያነቡት ከዚህ በፊት ሌሎች የሚማሯቸው በጣም አሉታዊ ነገሮች አሉ ባይነት እሱ እንደተጠበቀ ሆነ እሺ፣ ለማንኛውም እንግዲህ ዛሬ ውይይት አደረግን። ይህን እነዚህን ተከታታዮች ዝግጅቶች ስናቀርብ በያላችሁበት ምሁራን ተከታታዮቻችን፣ ታዳሚዎቻችን ይህንን መጽሐፍ በተመለከተ የሚሰሟችሁን ነገሮች ጻፉ፣ ተነጋገሩ፣ ተወያዩ፣ ሀሳብ ተለዋወጡ፣ አቋም ውሰዱ፣ ተከራከሩ ወዘተ እና ቢቻል ደግሞ ለዚህ መጽሐፍ መልስ ቢጻፍ ደስ ይለኛል። በመጽሐፍ መልክ ነገ ትውልድ ይህን መጽሐፍ ሲጠቅሰው ኖ እሱን እኮ አሁን ማነው አደፍርስ ተጽፎ ከዛ በኋላ ትክክል መሆን አለመሆኑ ሌላ ነገር ነው። ግን አቤ ጎበኛው ይመጣና ጎብላንድ አጭበርባሪ ጦጣ የሚል መጽሐፍ በመጽሐፍ
መልክ ለነዛ ደራሲያን መልስ ሰጠ ተብሎ አሁንን ጠቅሰዋለን። ስለዚህ አሁን ያንን ስዕል ለማየት ስንፈልግ መጽሐፍት ስናገላብጥ እነዛ የአስተሳሰብ ተዋጽኦዎች በመጽሐፍ መልክ መቀመጣቸው ነገ ሊፈጠር ለሚችለው ጉዳት እንደ ማርከሻ ወይ እንደ መቀነሻ ሆኖ ሊያገለግል ይችላል። እና መልስ ያላችሁ የተብራራ ነገር ለትጽፉ የምትችሉ እዚህ መጽሐፍ ላይ ያያችኋቸውን የተለየ ምልከታዎች ማቅረብ የምትፈልጉ ሰዎች በመጽሐፍ ጻፉ። ይድረስ ላንዳርጋቸው ጽጌ ብላችሁ ሊሆን ይችላል፣ ወይም የትውልድ አይደናገር እኛ ምንናገር መጽሐፍ ስህተቶች ወይም በጎ ነገሮች ወይም ሌላ ነገር ብቻ ብላችሁ ልትጽፉ ትችላላችሁ። ግን በመጽሐፍ መልክ መቀመጡ በጣም አስፈላጊ ነው ብዬ አስባለሁኝ። ዛሬ እዚህ ስቱዲዮ ጋሽ ያሬድ ጥበቡ ሀሳቡን አካፍሎናል። መስፍን አመድ ከአምስተርዳምም እንደዛው በጣም አድርጌ አመሰግናለሁ። ቸሩን ሁሉ እመኛለሁ። በፌስቡክ ያላችሁ ሼር፣ ላይክ፣ ታግ፣ ኢንቫይት አድርጉ። በዩቱብ ያላችሁ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ። ቸር ጊዜ ይሁንላችሁ። ኢትዮጵያችን አዲሳዊነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር። ኢትዮጵያችን ህይወት እንደሰጠችን እኛም እንድናኖራት ሳይተርፋት እንደቸረችን ካለን እንድናደርግላት ትጣራለች። አገር ተቸግራለች። በልጆቿ ክብሩ መስዋዕትነት እዚህ መድረሷን የሚያውጅላት እውነቷን የሚመሰክርላት ልሳን ትሻለች። አገር ተቸግራለች። የተወደዳችሁ አሁንና ዛሬ ኢትዮጵያዊነትን የሚዘምር ኢትዮጵያዊ እውነት ተናግሮ አገርና ህዝብን የሚፈውስ ብዙሃን መገናኛ ያስፈልጋታል። የሐሰት ነጣጣይ ትርክቶችን በማስረጃ የሚንድ የህዝብን ተዋስኦ የሚያሳድግና የሚያበለጽግ ኢትዮጵያውያንን ይበልጥ የሚያስተሳስር ሚዲያ መፍጠር ግድ ይለናል። ይህንን ጥሪ ለነገ ሳያሳድሩ ኢትዮጵያዊነት የመኖሩ ምክንያት የሆነውን ርዕዮት ሚዲያን ይደግፉ። የጎፈንድሚ ሊንኩን ተጭነው ለሀገሮ ባሉት ፍቅር ልክ የበኩሉን ያበርክቱ። ፍቅር ተግባር ይጠይቃልና ኢትዮጵያ በራሷ እውነት ትድናለች። አዲስ አበባነት ይለምልም። ኢትዮጵያ ምንጊዜም በክብር ትኑር። አዲሱ ዓመት የሰላም የፍቅርና የብልጽግና እንዲሆንልን እየተመኘን በናፍቆት ሲጠበቅ የነበረው የኢትዮጵያውያን ቀን ፌስቲቫል በዋንድ ቬትራንስ ፕላዛ ሲልቨር ስፕሪንግ ሜሪላንድ እሁድ መስከረም 1 2019 ከ11 ሰዓት ኤኤም እስከ 9 ሰዓት ፒኤም እነሆ ሊከበር ነው። በዚህ ቀን የኢትዮጵያን ባህል የሚያንጸባርቁ ሙዚቃዎች፣ ውዝዋዜዎች፣ ስነ ግጥሞች፣ ልዩ ልዩ ምግቦች ከሚቀርቡበትን በተጨማሪ በንግድ የተሰማሩና ለትርፍ ያልተቋቋሙ ድርጅቶች ምርቶቻቸውንና አገልግሎቶቻቸውን የሚያስተዋውቁበት መልካም አጋጣሚ ነው። በዚህ የነጻ ዝግጅት ማንም ሰው በአክብሮት የተጋበዘ ሲሆን የምርት ውጤቶቻቸውን ወይም አገልግሎቶቻቸውን ለማስተዋወቅና ለመሸጥ የሚፈልጉ ቡዝ እና በየዓመቱ በምናወጣው መጽሔት ገጽ በመግዛት መካፈል የምትችሉ መሆኑን በአክብሮት እንገልጻለን። ያሉን ቦታዎች የተወሰኑ በመሆናቸው ቀድሞ የመጣ ቀድሞ የሚስተናገድ ፈርስት ከም ፈርስት ሰርቭድ መሆኑን በትህትና እናስታውቃለን። የፍቅር ዓመት ይሁንልን። ለተጨማሪ መረጃ በ2488397505 ወይም በ202415 7160 ይደውሉ። በሜሪላንድ የኢትዮጵያውያን ኮሚቴ ማዕከል